على وسلم صاركان صلي كدوس عن صدو يده فرس يترى سمايو جل ما وعلى በጣም እናመሰግናለን አባታችን። እንግዲህ በጣም በርካታ ሰዎች ስለርሶ ያቃሉ፣ እኔም ስለርሶ ማቀዋለ። እኔ ባቅም ሌሎችም ደሞ የማያቁ ሊኖር ስለምችሉ ከስሙት መጀመር አስፈልጊ ነው ብዬ አምናለሁ። ስሙት ማን ይባላል? ሙሉ ስሙትንና እንደው ምን አገልግሎት ላይ ተሰማርተው እንደሚገኙ እስኪ ቢገልጹልን። እንግዲህ ለጥያቄና መልሱ ስለተጋበዝኩ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሶስት ስም አለኝ እኔ እና ሶስቱንም ስም ማስቀመጥ ስላለብኝ የመጀመሪያው እናት አባት ያወጡልኝ ሻውል ኃይለ መስቀል ይባላል። ሻውል ብለው ነው እናት አባት ስም ያወጡልኝ ማለት ነው። ከዛ በኋላ እንግዲህ በአርባ ቀን ክርስትና ደግሞ ስነሳ ገብረ መስቀል የሚለውን ስም አግኝቻለሁ ማለት ነው። ገብረ መስቀል ስለተባልኩ ከድቁና በኋላ በዚህ ስም ነው ስጠራ የነበርኩት። ስለዚህ ሁለተኛው ስሜ ዲያቆን ገብረ መስቀል ኃይለ መስቀል ይባላል። ከዛ በኋላ ደግሞ ወደ ምነናው ከሄድኩ በኋላ ባህታዊ ገብረ መስቀል ኃይለ መስቀል ይባላል። እንግዲህ ሶስቱም ስሞች ከህዝብም ከእናት አባቴም ከቤተክርስቲያንም ያገኘኋቸው ናቸው ማለት ነው። ስለዚህ እናት አባቴ ሻውል አሉኝ፣ ቤተክርስቲያን ገብረ መስቀል አለችኝ፣ ህዝብ ደግሞ ባህታዊ ገብረ መስቀል አለኝ ማለት ነው። አሁን የምጠራበት ስሜ ደግሞ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይባላል። ስለዚህ አሁን ያው መንፈሳዊ አገልግሎት እያገለገልኩ እገኛለሁ። ሊቀ ትጉሃን መምህር ገብረ መስቀል የሚለውን ስም ማሰየመው? ሊቀ ትጉሃን የሚለውን ብፁዕ አቡነ ይስሐቅ የምዕራብ አገሮች ሊቀ ጳጳስ ናቸው የሰየሙኝ። ይሄ የማዕረግ ስም ነው። ልክ ከድቁና በኋላ ያገኘሁት የማዕረግ ስም ሊቀ ትጉሃን ገብረ መስቀል ብለው ነው እንግዲህ የሰየሙኝ ማለት ነው። በዚህ መሰረት ትጉህ ሰራተኛ ለማለት ነው እንግዲህ ሳቸው ያኔ በአለሙ ዞር የሳስተምር ዝም አይደለም የተሰጠው ጃማይካ ቅድስት ማርያም ቤተክርስቲያን መስከረም 21 ቀን ነው ሊቀ ትጉሃን ገብረ መስቀል የሚለውን ማዕረግ የተሰጠኝ ማለት ነው። ከዛ በስላሴ መንፈሳዊ ኮሌጅ ከተመረቅኩ በኋላ መምህር ገብረ መስቀል ሆኗል። ይሄ አንድ ላይ ሲገጣጠም ደግሞ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይሆናል። በረጅም ጊዜ አገልግሎት ይታወቃሉ በመምህርነት። እንግዲህ ማህበረሰቡን ሲያገለግሉ ምዕመኑን ሲያገለግሉ ቆይቷል። የ55 ዓመት መንፈሳዊ ጉዞ እንዴት ነበር? እስኪ ባጭሩ ይግለጹ። ከተወለድኩ ነው 55 ዓመት የሆነኝ። እድሜ አሁን ከተወለድኩ 55 ዓመት ይሆነኛል፣ በመስከረም ጨርሳለሁ። አሁን እንግዲህ በ1957 ዓመተ ምህረት መስከረም 16 ቀን ነው የተወለድኩት። በዚህ መሰረት ስናሰላው 2012 55 ዓመት ይሆነኛል እና በዚህ ሁሉ እስከ 20 ዓመት ድረስ
ያው በረኝነት እናት አባቴን በማገልገል በድቁና በአብነት ትምህርት ቤት እንደዚህ እንደዚህ ነው ያሳለፍኳቸው ማለት ነው። እስከ 20 አመት ድረስ ከ21 አመት ጀምሮ ደግሞ በብነና በብህቶና ያው በስብከት በወንጌል አገልግሎት ነው የኖርኩት። እንግዲህ 30 አመት በላይ በአገልግሎት ቆይቻለሁ ማለት ነው። ልጅ ያሉ በተሰውቾትን በረኝነት ያገለግሉ እንደነበረ ነው ያጫወዙ ነው ያለው። ከዛ ወጭስ በመንፈሳዊ ህይወቶት ልጅ ያሉ ለምሳሌ በድቁና ያገለግሉ ነበር፣ ቤተክርስቲያን ይሄዱ ነበር፣ እንዴት ነበር እስኪ መንፈሳዊ ነገሩን እስኪ ንገሩን። መንፈሳዊ ነገር እንግዲህ እናት አባቴ የወለዱት 11 ልጅ ነው። 11 ልጆችን ወልደዋል ማለት ነው። ከዚህ ውስጥ 6ቶቻችን ወንዶች ነን፣ 5ቱ ደግሞ ሴቶች ናቸው። እኔ ከነዚህ ውስጥ 9ኛ ልጅ ነኝ። ከልጅነቴም ጀምሮ ወደ መንፈሳዊ ነገር አደላለሁ። ልጆች እንደሚያደርጉት ጨዋታ ደስታ ምናምን የለኝም በልጅነቴም ነው። ታዲያ እናቴ አንዳንድ ጊዜ የልጅ አመዋል ወይ ምንድነው ችግሩ ያለች አንዳንድ ጊዜ እንትን ትላለችና እኔ ሁል ጊዜ ብቻዬን መሆን ከመብልም ከመጠጥም ከሚያስደስት ነገርም መራቅ እንደዚህ አይነት ነገር ስላለ የእናት አባቴም አመለካከት ለኔ ጥሩ ነው መንፈሳዊነቴ። ኋላም ወደ ትምህርት ቤት ቆሎ ትምህርት ቤት ሄጄ እዛ 3 አመት ተመረቀ። በ1971 ዓመተ ምህረት ደብረ ብርሃን ስላሴ ከብፁዕ አቡነ ጎርጎሪዮስ ቀዳማዊ የድቁና ማዕረግ ተቀብዬ ተመልሼ እዛው በተወለድኩበት በሸዋ ቡልጋ አካባቢ አትኳር ሚካኤል ይባላል እንግዲህ ጊናገር ወይም ማሳግርት ወረዳ ይባላል። ከዛ በተወለድኩበት አካባቢ ተመልሼ 2 አመት በድቁና ቀድሻለሁ አገልግያለሁ። ከዛ በኋላ እንግዲህ የመንፈሳዊ አገልግሎቱ ከስራም ጋር ከረኝነትም ጋር ከድቁና ቅዳሴውም ጋር ከዛ ጋር ያገለገልኩ ሳለ ነው እንግዲህ ወደ አዲስ አበባ የመጣሁት። በነበሩበት በተወለዱበት አካባቢ የቆሎ ትምህርትም ተመረዋል፣ ድቁናንም አጥንተው በዛውም አካባቢ ሲያገለግሉ እንደነበር ይታወቃል። ከዛ በኋላ ወደ አዲስ አበባ እንዴት መጡ? የመጡበትስ ምክንያት ምንድን ነበር? አዎ እንግዲህ ቀደም እንዳልኩት በዛ ባለሁበት በተወለድኩበት አካባቢ ለእናት አባቴም እርሻ ያረስኩ ያገለግልኩ ቅዳሴውንም እየቀደስኩ ሳለ ያን ጊዜ በ 74 75 ይመስለኛል ደርግ ውትድርና አፈሳ ነበር እና ወጣቶች በአጠቃላይ ከ20 አመት በላይ ያሉ ወጣቶች ይታፈሳሉ ማለት ነው። እና እኔ የሚያጣ ደርሶ የነበረና ወደ 8 ልጆች እንደምንፈለግ አወቀን። ከዛ ጫካ ያደርን ምናምን እንደምንም ብለን ወደ አዲስ አበባ ወንድሜ ስለነበረ ወደ ዘሳር ቤት አካባቢ አቶ ንጉስ ያለ መስቀል ይባላል እዛ ሳር ቤት አካባቢ ነው የሚኖረው። ጠፍቼ ሌሊት ከነዛ ልጆች ጋር ሁላችንም የተለያየ ዘመድ አለን ከሀገር ቤት ጠፍተን ወደ አዲስ አበባ መጣን ተደበቅን ማለት ነው። እዛ سنፈለግ ጠፋን ማለት ነው። ያው ያልጠፉት ልጆች ግን ያው ታፍሰው ወደ ውትድርና ሄደዋል። እኛ ግን እግዚአብሔር ይመስገን አመለጥን። ከዛ ወንድሜ ጋር መጥቼ ወደዚ ሜክሲኮ አካባቢ ማራቶን ጋራዥ የሚባል ነበር
እዛ የቀን ስራ እየሰራሁ ግራሽ እየተማርኩ እዛ ማታ ማታ ወንድሜ ጋር ያደርኩ እንደዛ አይነት ስራ ሰራ ነበር። አሁን ያ አገር ቤት ሸሽቼ የመጣሁት ወትድርና እዚህም አልቀረም እና እንደገና አንድ ትንሽ ሁለት አመት ነው እንደዚህ እንደቆየው ያው ሰለለው አግኝተው ይመስለኛል። ስለዚህ ወንድሜንም አሰሩት ማለት ነው። የመጀመሪያ ልጁ ተገኝ ወርቅ ንጉሴ ይባላል። እሱ እና እኔን ሊይዙን ሲሆን እሱን አምጣ ብለው ሲያስሩት እኛ ጠፋን። ደሞ ከአዲስ አበባ እኔ ወደ ቦሌ ሄድኩ። አንድ ሰው ቤት ወይዘሮ መከልካይ ትባላለች አሁን አርፋለች ነው እሷን ይመጣ እሷ ቤት ሄጀ ተደበቀው። የወንድሜም ልጅ ሌላ ቦታ ተደበቀ። ከዛ እንደ እግዚአብሔር ፈቃድና ቸርነት እሷ ያቺ መከልካ የተባለችው ስራ ፈልጋ አስገባችኝ ማለት ነው። የዘበኝነት ስራ አስገባችኝ። ወይዘሮ ልሻና አበበና አቶ ኤልማ እነኚህ ሀብታሞች ናቸው። እነሱ ቤት ገብቼ ማታ ማታ ትምህርት ቤት መስማት የተሳናቸው ትምህርት ቤት አለ ወደዛ ወደ ቦሌ ወደዛ እየሄድኩ ማታ ማታ መማር ጀመርኩ። ከዛ ከአምስት ወደ ስድስት አልፌ እዛ ያለው ደግሞ ወደ ሌላ ስራ ማቀየር ፈለኩ። ትንሽ ልብስ ሰፋለውና ልብስ ስለምሰፋ ያችን ልብስ እየሰፋው ማታ ማታ ደግሞ መጀር ጀነራል ወርቁ ዘውዴ ቤት የፖሊስ አዛዡ ቤት ገባሁ ማለት ነው በጥበቃ ማታ ማታ። ይሄ ሁሉ የፈለኩት ምንድነው ፖሊስ አዛዡ ቤት ከገባሁ ያው ውትድርና አይነ ካኝም ነው አመልጣለሁ ነው አመልጣለሁ ነው። ስለዚህ እዛ ገብቼ ቀን ቀን ያችን ልብስ እየሰፋሁ ለቅዱስ ሚካኤል ቦሌ ሚካኤል ምስረታ ላይ ነበረ ያችን ከዚህ ደሞዜንም ምንም ያልኩ እንደ እጣ ያደረገን የቦሌ ሚካኤልን እያሰራ ነበረ። ከዛ መጀጀና ወርቁ ዘውዴ ቤት ሳለሁ ነው እንግዲህ የምነናው የብህትውናው ጥሪ የመጣው ማለት ነው። መልካም የምነናውን ታሪክ እናወራዋለን። ከዛ በፊት ግን እንደው ብዙ ጊዜ በደርግ ወቅት ከሚነገሩ ከሚወሩ ጉዳዮች መካከል በተለይ እርሶ ከነበሩበት ስፍራ ወደ አዲስ አበባ ውትድርናን አፈሳን ሸሽተው ሲመጡ ቤተሰቦች ላይ የደረሰ ጫና የለም? ምን ደረሰባቸው? ምን ተባሉ? አገር ቤት አፈሳው በወጣቱ ከተገኘ ብቻ ነው። በቤተሰብ ላይ የሚያደርሱት አደጋ የለም። አንደኛ የኔ እናት አባት ትልልቅ ናቸው፣ ሸምግለዋል። ሁለተኛ ነገር እዛ አገር ወይ ሌሊት አድፍጠው 11 ሰዓት ሰዎቹ ገና ሳይነሱ ወይ ማታ ሌሊት ከበው መያዝ ነው እንጂ ባልተፈለገው ሰው ላይ የሚያመጣው አንዳች አልነበረም። በገጠር ያለው ከተማ ያለውን ያስራሉ። ወቅቱ ውትድርናን ሸሽተው ወደ አዲስ አበባ መጥተዋል። በዚህ ላይ የእግዚአብሔር እርዳታ አለበት ማለት ይቻላል? በእውነቱ ይሄ ትልቅ ጥያቄ ነው። ምክንያቱም የእግዚአብሔር እርዳታ ነው። እጄ በደም እንዳይቆሽሽ እግዚአብሔር ከልክሏል። ምክንያቱም አንድ ወታደር መሳሪያ ይዞ ነው የሚሄደው። ስለዚህም ሰው መግደል የግድ ነው። አገር ጠላት ሊሆን ይችላል ወይም ለአገር ዳር ድንበር ለማስከበር እስከሆነ ድረስ ያው ደም መፍሰሱ አይቀርም። ወታደር መሳሪያ ይዞ ደም አላፈሰም ቢል ይዋሻልና እኔም ነገሩ ባይገባኝም መንፈስ ቅዱስ ወደዚህ ደም መፋሰሱ ውትድርና ውስጥ እዛ ውስጥ እንዳልገባ በተለይም ደግሞ
ደርግ እግዚአብሔር የለም ብሎ ነበር። እግዚአብሔር የለም እግዚአብሔር ማን ነው እሚል ስለነበረ እዛ ውስጥ እንዳልደመር እግዚአብሔር ከለከለ ነበር። እና ሌሊትም ቀንም ማታም ጧትም አዲስ አበባም ሆነ አገጠር እግዚአብሔር በቃ ካልሎኛል አስመልጦኛል ጠብቆኛል በህይወቴ ሙሉ እግዚአብሔር ከኔ ጋር ነበር ማለት እችላለሁ። እስካሁን ድረስ 55 አመት ቀላል ነገር አይደለም ግን እስካሁን ድረስ በሱ ጥበቃና ኃይል ነው ያለሁት ማለት ይቻላል። መልካም። እንግዲህ አዲስ አበባ ከመጡ በኋላ በጋራጅ ስራ በጥበቃ እንዲሁም ደግሞ በልብስ ቤት በተለያዩ ሙያዎች ላይ ተሰማርተው ሲሰሩ ነበር። እዛ ላይ ያሉ እንግዲህ ጥሪው መጣ የምነናና የብትውና ጥሪው መጣሉን ጥሪው ከማን መጣ እንዴት መጣ በምን አጋጣሚ መጣ እስኪ ሳፋር ገብ ይነግሩን። እንግዲህ ሜጀር ጀነራል ወርቁ ዘውዴ ቤት ያለው ነው ጥሪው የመጣው። ጥሪው ሲመጣ በእውነት ድንቅ ነገር ነው። እኔ በዛን ሰዓት ሚስት አግብቼ ልጅ ወልጄ እንደ ወንድሞቼ ሰርቼ ራሴን አሸንፌ መኖር ነው አላማዬ። የምንነ የበህቶና ምናምን ራዩም የለኝ ህልሙም የለኝ ሐሳቡም የለኝ ግን በጥበቃም ከማገኘው ልብስ ሰፍቼም ከማገኘው ደክም ከሰው ጋር የመግባባት እድል አለኝ ከሰው ጋር ምንም ተጋባብቼ የራስየ ነገር ኖሮኝ ባለ ትዳር መሆን ነው የነበረኝ ራይ ህልም ማለት ነው። እና አንድ ጓደኛዬ ከውትድርና የተመለሰ ነው። በአባቴ በኩል ዘመነን ሙላት ወታደር ሙላት ይባላል። በአባቴ በኩል ዘመነን ቤተሰብነን እሱ አንድ የቀበሌ ቤት ተሰጥቶት ነበር። እና ያችን የቀበሌ ቤት እኔ ትንሽ ሳንቲም ስላለኝ እሱ ደግሞ ሳንቲም የለውም ያችን ቤት አሰማማርናትና ሁለት ክፍል ነች። እና አንዷን ክፍል ለኔ አንዷን ክፍል ለሱ አድርገን እዛ ለመኖር አስተካከልነው ማለት ነው። በኔ ሳንቲም አስተካከልናት ቤቷን ሁለት ክፍል ነች። መኝታ ቤት እንደ ሳሎን ሆና ነበር። ያችን ሁለት ክፍል አመቻችተን አዘጋጅተን በሷ ውስጥ እየኖር እኔም አንድ ጓደኛ ነበረችኝ አልማዝ ጋሸ ትባላለች። እሱም የራሱ አንድ ጓደኛ ነበረችው። እንደዚህ ያደረግን እዛ ለመኖር በትዳር ለመኖር ጥረት ላይ ያለን ነው። እንግዲህ በመጀር ጀነራል ወርቁ ዘውዴ ቤት እያለው ሌሊት 11 ሰዓት በዜማ ይጠራኛል። በዜማ ይጠራኛል ገብረ መስቀል እና አሁን ተነስተህ ወደ ዋሻ ትሄዳለህ ይለኛል። ዲ ዋሻ መገባው እንዴት ነው ይላል። ደግሞ አንድ ቀን ሄደ ከዛ በሁለተኛው ቀን ደግሞ ተመልሶ ያለቀሱ በጣም ያለቅሳሉ። መታኛበት ቤት ላይ ሆኖ ያለቅሳሉ። እና በቃ እንግዲህ በቃ ይላሉ ያለቅሳሉ። ምንድነው ላለው እና ጨነቃለው። ከዛ መጨረሻ ላይ ብዙ ህልሞች አሉት ብዙ ራእዮች አሉት። በሶስተኛው ቀን በቃ ነገሩኝ ማለት ነው። ሶስት ሆነው ተመስለው ከሶስቱ ደግሞ አንደኛው ነው የሚያወራኝ። ተነስተህ ወገብህን በሰንሰለት ታጥቀህ ፊትህን ወደ ምስራቅ መልሰህ ደርግ ይሰባ 83 ዓመተ ምህረት አይዘልም የሰራችሁትን ቤት አትቀመጡበትም በስልጣናችሁም አትቆዩም 1983 ዓመተ ምህረት አትዘሉም ደርግ ይሰባ ብለህ ንገር ይለኝ ንገር። ከዛ አረ እኔ አልችልም አልተማርኩም አቅምም የለኝም ይሄንን ለማለት ለመሞት ካልሆነ መቼም ይሄንን የሚመረኝ የለም አልኩት። አይ ችግር የለም ማንም አይነካህም ብቻ ይሄንን እምንልህ ነገር ንገር አለ። ከዛ ጥርጥር ውስጥ ገባሁና
ሄዱ እናሱ ሲሄዱ መናፍስት ነው የሚጫወተብኝ ወይስ የእግዚአብሔር መንፈስ ነው ምን ማለት ነው አሁን እንደዚህ ሶስት ቀን ሙሉ እየመጡ የሚያስቸግሩኝ ምናምን ይያልኩ ዳዊት ትንሽ ደግም ነበር ዳዊት እየደገምኩ እየጸለይኩ ሳለ አሁንም በማግስቱ መጡና ስማሉ አሁን ሜጀር ጀነራል ወርቁ ዘውዴ ደርግ ይረሽናቸዋል ይገላቸዋል ስለዚህ በቀን 12 ጊዜ 12 12 አቡነ ዘበሰማያት እየደገሙ መሬት ይተኙ ባለቤታቸውም ይታመማሉ ውጭ ሀገር ሁሉ ይሄዳሉ ይሞታሉ ሰብለ አበበ ይባላሉ ባለቤታቸው እሳቸውም ይሞታሉ ይለኛል እና ምልክቱን ይለኛል ምልክቱን አሁን ጓደኛ ወታደር ሙላት ታንቆ ሞቷል እብየት አሁን ስትሄድ ታንቆ ሞቶ ታገኛለህ ስለዚህ እንቢታልክ እድልህ ልክ እንደሱ ታንቀት ሞታል ይለኛል ቲ ጉድ ፈላ አሁን ፈራሁ በዚህ ጊዜ በጣም ፈራሁ አሁን ፈራሁና ጠዋት ተነስቼ ደብዳቤ ጻፍኩ ለሜጀር ጀነራል ወርቁ ዘውዴ አንድ ገጽ ሙሉ ደብዳቤ ጻፍኩና ጉርድ ፎቶግራፍ ነበረችኝ ያችን ጉርድ ፎቶግራፊን አርጌ ያለኝን የነገረኝን ነገር ሁሉ ጻፍኩና ጧት ልክ ሲወጡ ሰጠዋቸው ደብዳቤውን ማለት ነው ከዛ ሳቸው ኪሳቸው አርገው ሄዱና ማታ ሲመጡ በ11 ሰዓት ነው የሚገቡት በጊዜ ጫዋ ጥንቁቅ ናቸው በጊዜ ሲመጡ ያቺ ወረቀት አንብበው እኔ ተረድቻለሁ እና እዛ ላይ ደግሞ በሉ እንድትሸኙኝ እንደዚህ ይላል ተረድቻለሁ የት ነው የምትሄደው አሉኝ አይ ዋሻ ነው ሄድ ያለኝ እንደዚህ እና እርሶም እንግዲህ የታዘዙት እንዲሰሩ በላንተ ጸልይልኝ እኔ እንኳን አልወጣውም ሳቸው የሚያቁት ነገር አለ ማለት ነው ያው በኋላ እንግዲህ ገሏቸዋል አይደል ደርግ እንግዲህ እኔ እንኳን አልወጣውም ግን አንተ ጸልይልኝ ብለው መሳፈሪያ 40 ብር ሰጡኝ ከዛ ሴትየዋ ደግሞ ኩባያ የምለብሰው ነገር ሰጡኝና መሄድ ፈራሁ ጓደኛው እንደ ታንቋል ስላለኝ መሄድ ፈራሁ ሞድሽ አልኳቸው ጓደኛ ታንቋል ብሎኛል ስለዚህ ቤት መሄድ ፈራው አልኳቸው አረ በስማን በል ምናምን አሉኝና ትልቅ ልጅ አላቸው ደስታ የሚባል ልጅ አለ በል አብረው ሂድ ፈራው ነው የሚለውና ቤት አብራችሁ ሂዱ አሉት ከዛ አብረን ስንሄድ ልክ በርጋ ስንደርስ ገና ታንቆ ዛቹ ቤት ውስጥ ነው የታነቀው መስኮቷን ብቻ ከፈት አድርጎ በሩን ዘግቶ ታንቋል ከዛ ቁቁ ተባለ አምቡላንስ መጣ ምን ሁሉ መጣ ሆስፒታል ሄደ ያው በሶስተኛው ቀን እሱ ተቀበረ እሱን ቀብረን ልክ የሰልስቱለት ቁጭ ብለን ምን ተጠብቃለህ ይለኛል እንደገና ያው ቁጭ ብለን ዝም ብለን ቁጭ ብለን ምን ተጠብቃለህ ይለኛል ከዛ ብድጋልኩ አሁን በእነሱንም ተሰናብቼ ቀያንም ይዤ ወደ መስወቢት ዋሻ ወደ ታዘዝኩበት ሄድኩ ማለት ነው እና ምነናው የተጀመረው በዚህ መልክ ነው እንግዲህ በህትውን ነው ምነናው በ1977 ዓመተ ምህረት ነው የተጀመረው እንግዲህ ይሄ መልእክት ሲመጣ መልእክቱ ትንሽ ጠንከር ያለ መልእክት ነው በተለይ በዛ ወቅት መልእክቱ ማስተላለፍ ደርግ ከ83 ያልፈም ብሎ መልእክቱ ማስተላለፍ ከባድ ነው ያንን መናገርም የሚያስፈራ ነው መልእክቱ እንዴት ሆነ ተነገረ እንዴት ሆነ እስኪ መልእክቱን ለማስተላለፍ እኔ ፈራሁ ምክንያቱም ምንም ጠንከር ያለ መንፈሳዊ ህይወት የለኝም ፍርሃትም አለኝ ነገር ግን ምንድነው ያደረኩት ደብዳቤ ጻፍኩ እና ደብዳቤ ጻፍኩና
በቤተ ክርስቲያን እንዲነገርልኝ የካ ሚካኤል መስከ መድኃኔ ዓለም አራት ክሎ ቅዱስ ሥላሴ አንድ አራት ቤተ ክርስቲያን ይመስለኛል ሰጠኋቸው። እነሱም አልተቀበሉኝም ፈሩ። እንደውም አንዳንዶቹ አንቀበልም ብለው ነበርና እንዲህ አይነት ነገር ጽፈት አመጣለ ማንም ይናገረው እንደዚህ ብለው የተቆጡኝም ነበሩና አይኔ ብቻ ለማድረስየን ነው እኔ ነገር ስለተባልኩ ለእናንተ መጀመሪያ ላድርስ ብዬ ነው አልኳቸው። ከዛ በኋላ እዛም አካባቢ ቦሌ ሰንበት ትምህርት ቤትም እንደዚህ ይሄን ነበር ከለነሱም ሁሉ እንደዚህ ነገርኳቸውና ከዛ ያው መጀመሪያ እስቲ እኔ ራሴን ልፈትሽው ከሞትኩም በዛው ልሞት እችላለሁ ወይ አውሬ ሊበላኝ ይችላል የእግዚአብሔርም ጥሪ ከሆነ ላልፍ እችላለሁ ስለዚህ መጀመሪያ እስቲ ፍርሃቱ እንዲለቀኝ ሁሉ ነገር ከውስጤ እንዲወጣ እስቲ ወደ ዋሻ ልሄድ ብዬ አሰብ። ከዛ መጀመሪያ እናት አባቴ ጋር ሄድኩ። ወደ እናት አባቴ ጋር ሄድኩና ምንድነው አካባቢ ላይ ንስሐ የሚባለው ነገር ትንሽ የቀዘቀዘ ነውና ለምን መጀመሪያ እናት አባቴ ንስሐ አላስገባም የሚል ነበር። ምክንያቱም ሁሉ ለኔ ይሳሳሉ እናት አባቴ እና ሚሉኝን ሊሰሙኛል የሚል ሐሳብም ስላለኝ ወደ እናት አባቴ ቤት ሄድኩና አንድ ክፍል ልጅ እዛ እየጸለይኩ 15 ቀን ቆየሁ። አሁን ስጸልይ እናት አባቴ ደግሞ ታሟል በቃ ችግር መጥቶበታል እንዴት ከአዲስ አበባ መጥቶ እዚ ቤት ይቀመጣል ሰው ያነጋግርም ምግብ አይመገብም እንደዚህ እንደዚህ የሚለው ጭንቀት ሆነ ለእናት አባቴ። ጭራሽ እንደታመምኩ እንዳበድኩ ምናምን ቆጠሩኝ ማለት ነው። ብዙ እንጀራም ወጥም ምናምን ስለማልበላ በቃ ታሟል ተባለ። አሁን እዛ ሀገር እንግዲህ ያው የገጠሩ ሰው ጠንቋይ ቤት ነው የሚሄደው ስለዚህ እናቴ ጠንቋይ ቤት ትሄዳለች። ጠንቋውም አቶ መርጌ ይባላሉ። ከዛ የትኖራ ይባላል አቶ መርጌ ይባላሉ። ከዛ ትሄድና ልጄ እንደዚህ ሆኖ መጣ እንዲህ ሆኖብኛል ብላ ስትናገር ያ ጠንቋው አቶ መርጌ የሚባለው ጠንቋይ ቀይ ሴት መድኃኒት አርጋበታለች ስለዚህ ቀይ ሴት ዶሮ እሱ ሳይ በላዋ ዙሩና በኋላ ለቀቋት ያኔ ይድናል በላዋት አስጠንቁላት መጣለች ማለት ነው እናቴ። ነገር ግን ሌሊት እናቴ ወደ ጠንቋይ ቤት እንደሄደች እግዚአብሔር ገልጾልኝ ነበርና ስትመጣ ቶሎ በር ላይ ሄድኩኝ። በሩ ሲከፈት የውጭ በር ሲከፈት እኔ ቶሎ ሄድኩና በሩን ከፍቼ ከዛ እናቴ ጠንቋይ ቤት ሄደሽ ነው የመጣሽው? አልሄድኩም አለች። የምን ጠንቋይ ነው? አልሄድኩም አለች። ሄደሻል በቃ አሁን እኔ ሞትልሻለሁ በቃ ከሆዴ አታገኝኝ እኔ ሞታለሁ በቃ ስላት ልጄ እኔ እኮ ላንተ ብዬ ነው የሄድኩት ምናምን ምናምን አለችና ሚስጥሩን አወጣች ማለት ነው። በአሁን ጠንቋይ የነገረሽን ማውቃለሁ ጠንቋይ ቤት መሄድሽንም አውቃለሁ እግዚአብሔር ነግሮኛል እኔ አልታመምኩም እናቴ እኔ እግዚአብሔር ልኮኝ ነው የመጣሁት ለዚህ እኔ አልታመምኩም አልኳት። ከዛ በቃ ይቅርታ ጠየቀችኝ። ሁለተኛ አልሄድም አለችኝ እንዳልሞትባት በቃ ፈራች። ከዛ በኋላ ያባቴ ወንድም አጎቴ ነበሩ ንሳቸው የህቴ ባል አደፍርስ ይባላል እነሱ ካናቶቹ ተሰባሰው መተው በቃ አሁን እኛ ጠንቋይ አንሄድም ግን እስቲ አረጋግጡልን መንፈሳዊ ነው ይሄ ሰው
ወይታሞ ነው ምንድነው አረጋግጡልኝ ተብለው አራት ሆኖ አንድ መነኩሴ ሶስት ቄስ ሆኖ መስቀል ይዘው መጥተው ጠየቁኝ። እግዚአብሔር የነገረኝን በዛ በመጀርጀና ወርቁ ዘውዴ ቤት ሆኜ የነገረኝን ሁሉን ነገር ነገርኳቸው ማለት ነው። ስነግራቸው እኔ አልታመንኩም ግን እግዚአብሔር የላከኝ ነገር አለና አሁን እኔ እናት አባቴን ንስሐ ለማስገባት ነው እንጂ እኔ የታዘዝኩበት ዋሻ አለ እዛ ዋሻ ነው የምሄደው አልኳቸው። ከዛ በኋላ ዋሻ ይሄድብኝ እሺ አንዱን ቤት ይዞ ይቀመጥ መንፈሳዊ ከሆነ ምናምን አሉ። አይ እኔ የታዘዝኩት ዋሻ ነው እኔ በእናት አባቴ ቤት እንቀመጥ አይደለም አልኳቸው። ከዛ ከ15 ቀን በኋላ ያ ወደ ታዘዝኩበት ከላይ ገደል ነው ከታች ገደል ነው እዛ መሃል ላይ ነው ትንሽ በሶ ሽምብራ እንደዚህ አጋጣሚው ደግሞ አብይ ጾም መጣ በአብይ ጾም ያችን ሽምብራና በሶ ይዤ ቀጥታ ወደ ዋሻ የሄድኩ ማለት ነው። እነሱም አላዩም ሌሊት 8 ሰዓት ላይ ነው የሄድኩት እኔ በሌሊቱ 8 ሰዓት ጨረቃ ነበረ በዛ ሌሊት ሄድኩ ነው ዋሻው ማለት ነው። ጧት ሲመጡ እኔ ቤት የለሁም ያው ትንሽ ተደናገጡ እናቴ ማለቀሰች አሉ። ከዛ በኋላ እኔ ተነስቼ እዛ ዋሻ የሄድኩ 40 ቀኑን እዛ ዋሻዬ ጸለይኩ እና ሚያዝያ 27 ቀን የመድኃኒዓለም ቀን እንደ ኳስ ልክ እንደ ድቡልቡል ነገር ነው ኳስ ነገር ነው ከዛ ልክ ከላይ ወደ ታች ይመጣል። አሁን እኔ ከእናት አባቴ ሸማ ማጠቢያ ተባላለች አካባቢዋ ከዛ ወደ ላይ ጥግ ቦታ ጥግ ነው የሚባለው መግቢያዋ ወደ ታች ዳር ነው የነጃለች እርሻማ ተገባለ ጥግ ነው እነሱ አሁን የሚያስቡ እዛች ጥግ ትንሽ ዋሻለች እዛች ውስጥ ነው ብለው ነው የሚያስቡ። አንዳንዴም ልጆች እየላኩ እዛ ጋር ለብለው ያዳምጣሉ አሉ ምናምን። እኔ ግን ያለሁበት ቦታ ሌላ ቦታ ነው ሩቅ ቦታ ነው ያለው በዛ መንገድ አለ ውስጥ መንገድ አለው ሌላ ቦታ ነው እኔ ያለሁት ግን እኔ ያለሁበት ቦታ ሰው አይደርስበት እግዚአብሔር የገለጸልኝ ቦታ ማለት ነው። እና ወደፊትም እንግዲህ በጎ ቀን ሲመጣ ሊገለጽ ይችላል ሌላ በጣም ብዙ ምስጢር ያለበት ቦታ ነው። እና በግርም እንኳን አንድ 6 ሰዓት ሊያስኬድ ይችላል በዚህ ውስጥ ወደዛ ቢሄድ ሰው የሚያየው ግን ዋሻዋን በሯን ብቻ ነው የሚያየው ውስጥ ያለውን ምስጢር አያየው። ያ ሩቅ ግን የ6 ሰዓት መንገድ ሊኖረው ይችላል በውስጡ ማለት ነው። እና ከዛ ያ እንደ ኳስ ያለ ነገር ብጫ ነው ብጫ ነው መልኩ ብጫ ነው ግን ከላይ ሲወርድ እንደዛ አያዋለሁ እንደዚህ አያዋለሁ። በመጀመሪያ የነበረኝ ነገር ያው ፍርሃቱም ረሃቡም እንዴ አለ እንግዲህ ማለት ነው። ከዛ ልክ እንደዚህ ወረደና እንደ ደረቴ ላይ በቃ ደረቴ ላይ አረፈ ማለት ነው። እንደ ድንጋይ ደቅ አድርጎኝ ደረቴ ላይ አረፈ ማለት ነው። ደረቴ ላይ ሲያርፍ ሁሉ ነገር ለቀቀኝ ማለት ነው። ከዛ መጀመሪያ የተገለጸልኝ ነገር ቢኖር መጽሐፍ ቅዱስ ነው። ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለው በሙሉ ምዕራፍ ቁጥሩ ትርጉሙ አባባሉ ምን ሁሉ ነገር በቃ ተገለጸልኝ ማለት ነው። ምክንያቱም ስለ መጽሐፍ ቅዱስ እኔ ብዙ አላውቅ እና በአገራችንም ወንጌል ይባላል ግዕዝ ነው በአማርኛ ብዙ አናነብም በግዕዝ ግን ያው ቅዳሴ ላይ የሚነበበው ነው። በአማርኛ የሚያነብ የለም መጽሐፍ ቅዱስም የሚል የለም ወንጌል ነው
ወንጌል በግዕዝ ነው ያው እንደዚህ እና ከዛ በኋላ ያንን መጽሐፍ ቅዱስ ከተገለጸልኝ በኋላ ወቀቱ ከመጣ በኋላ ከዛ በኋላ ለ አንድ ሁለት ቀን ሶስት ቀን ጭራሽ ራስየን መቆጣጠር እስኪያቅተኝ ድረስ ደርሼ ነበር። ያዘለለኛል፣ ያስጨፍረኛል፣ ያስሮጠኛል ምናምን እና ደስታ ይሁን ሀዘን ይሁን አላውቀውም የሆነ ነገር ውስጥ የገብቶ ብቻ በጣም ያስደስተኛል። ደስ ይለኛል። የሚበላም የሚጠጣም ነገር ረሳው። ብቻ መጽሐፍ ቅዱስ ማንበብ ነው ዝም ያነባለሁ ማነበው በቃሌ ነው ዝም ያነባለሁ አነባለሁ እንጂ አንድ ሶስት አራቴ ሳልወጣው አልቀርም። ብቻ በሙሉ አነባለሁ በቃ ዝም በየመጽሐፍ ቅዱስ አነባለሁ። ከዛ ይሄ ከሆነ በኋላ ፍርሃቱም ሁሉም ነገር ከራቀ በኋላ ሌላ መልእክት መጣልኝ ማለት ነው። ሌላው መልእክት ምንድነው? ገብረ መስቀል ሂድና የሸማ ማጠቢያ አድባር አለ ዛፍ በየወሩ ነው ቡና እየተፈላ ፍየል እየታረደ ጠላ እየተጠመቀ ዳቦ እየተጋገረ በቃ ዛዛፉ ስር በየወሩ እስከ ማግስቱ ድረስ ይበላል። መንደርተኛው በሙሉ ያመጣ እና ያድባር ያቺ ያሸማ ማጠቢያ ያድባር ዛፍ ሁሉ ነገር ታድናለች፣ ሁሉ ነገር ታደርጋለች ይባላልና በዚህ መልኩ በጣም ብዙ ድግስ አለበት። ደግሞ እንትኑ ራሱ በእንደዚህ ሶስት ሰው ቢቀጣጠል አይደረስም። በጣም ወፍራም ለው በቃ እንዲሆን ቤት ሰርቶ 20 30 ሰው በስሩ ይቀመጣል። ቤት ሆኗል ከላይ ዛፉ ድርጅቶ ማለት ይሄንን ያድባር ዛፍ ቁረጠው ይለኛል። ይሄን ያድባር ዛፍ የሚካኤልን ኤኮሳት ደግመ ቁረጠው ሶስት ጊዜ ስትመታ ይወድቅልሃል ይለኛል። ያሌሊት በጠዋት ማለዳ ሄድኩና ከወንድም የጓሮ መጥረቢያ ወሰድኩ ማለት ነው። እነሱ አላዩኝም። መጥረቢያውን የሚያስቀምጥበት ቦታ ቃለው ከዛ መጥረቢያውን በሌሊት እነሱ ሳይነሱ ወሰድኩት። ከዛ ደበቁ አስቀመጥኩ። ከዛ ወደ 9 ሰዓት ላይ ልክ ያለኝን ደግሜ ከስር ሁለት ጊዜ ከላይ አንድ ጊዜ ስመታው በቃ ልክ እንደ መድፍ እንደሚተኮሰው ያክል ጮሆ ወደቀ። ከፍተኛ በጣም ከዛ አልፎ እስከ ግብ ጣይት የሚባል ጎረቤት አለ እስከዛም ጩኸቱ በጣም። ከዛ እኔ መጥረቢያውን ጥየ ደረቆን ዝሚባል አለ እዛ ወንዝ ሄጄ ተደበቅኩ ማለት ነው። ከዛ ዘመንደር ያለ ሰው ጥይት እየተኮሰ ወጣ ቁቁታው ሴቶቹ ደረት እየመቱ ወይኔ ወይኔ ይላሉ። ያዛፉ በመቆረጡ ምክንያት ደረታቸውን እየደቁ እያለቀሱ ወጡ። ወንዶቹ ይተኩሳሉ ግን ሰው የለም። ማንጣለው ማንቆረጠው ምንም አሁን እንትን የለም ዛጋ። ከዛ በኋላ ሲፈላልጉ ያን መጥረቢያ ያገኙታል። የወንድም መጥረቢያ ያገኛል። እሱ ነው የቆረጠው ተባለ። ከዛ የት ያገኙኝ እኔ? ከዛ ፈለጉ፣ ተኮሱ፣ አለቀሱ፣ ጮሁ፣ ሄዱ። ከዛ ግንቦት 24 ቀን 78 ይመስለኛል ግንቦት 24 ቀን ነው ፖሊስ ከወረዳው ወታደር ፖሊስ የገበሬ ማህበር ደሞ ታጣቂዎች አሉ። እነሱ ያንን የነበርኩበት ማሻ ከበቡና ያዙኝ ማለት ነው። በዛፉ መውደቅ ምክንያት አሁን እዛ ክስ ተመሰረተ። ወረዳ ወጣው ጊናገር የሚባል ከተማ አለ እዛ ወጥቼ ታሰርኩ። ክሱ ደርግ ይጠፋል ብሏል፣ ደርግ ይሰባ ይጠፋል ብሏል፣ ደርግ ደን ያለማል። ይሄ ባህታዊ ነኝ ባይ ገብረ መስቀል የሚባል ይጨፈጭፋል፣ ምነው በደን ጭፍጨፋ ደርግ ይወድቃል፣ ሳት ይወርዳል፣
ብሏል በሚል ያው አሰሩኝ ማለት ነው። እርሶ ብለው ነበር እንዴ ሰዓት ይወርዳል ደርግ ይወርቃል ብለው ነበር እንዴ በዛው ወቅት? በየ ነበር ቀደም ብለው የተናገሩት ነው። በቀደም በየ ደርግ 783 ዓመተ ምህረት አይዘልም ሚካኤል ቤተክርስቲያን ገብርኤል ገደራ ገብርኤል አንትኳር ሚካኤል ሄጄ ተናግሬያለሁ። የገብርኤልለት ገብርኤል ተናገርኩ የሚካኤልለት ሚካኤል ተናገርኩ መጀመሪያ ብያለሁ። ያንንም ይዘዋል። ከዛ ደግሞ ዛፉ ተጨመረ በዛ ዋጣው ያንን ወደዛ ግን ሀገር ወሰዱኝ። አንድ ሳምንት ታሰርኩ ማለት ነው። እዛ አንድ ሳምንት እንደታሰርኩ አስማረም የሚባል ሽፍታ አለ በአገራችንና ያን ጊዜ ሽፍታ ነበር አስማረም የሚባል ሽፍታ ነበር። ከዛ በሆነ ተጣልተው እነኛን እኔን ያሳሰሩኝን ያዙኝን ምናምን በጥይት መቷቸው መተው ማለት ነው ሌሊ። ከዛ መቷቸው ግማሾቹ ሞቱ ግማሾቹ ደግሞ ለህክምና ባልጋ ምናምን ደብረ ብርሃን አዲስ አበባ ምናምን ተወሰዱ ማለት ነው። ባልጋ ተሸክመው አመጣቸው በቃሬዛ ማለት ነው። ከዛ አሁን አስማረ ሰው እየገደለ ነው እንደዚህ ሽፍታ ተነስተዋል ምናምን ሲባል አንድ ብርጌድ ጦር ከደብረ ብርሃን ወደ ጊናገር ተላከ ያንን ሽፍቶቹን ለመፈለግ ማለት ነው። መጀመሪያ የተመታው ሊቀመንበሩ ነበር እሱ ግን አልሞተም ለገሰ ይባላል። ሌሎች ደግሞ ሞተዋል ጸሐፊውም ተመቷል እንትኑም ተመቷል ያልሞቱት በአልጋም በቃሬዛ መተዋል የሞቱት እዛው እንትን ብለዋል። አዛዡ የጦሩ አዛዥ እዛ ወረዳው ላይ እኔ የታሰርኩበት ቦታ መጣ እና ሲመጣ መጀመሪያ እዛ አንድ ሽፍታ አለ እብድ ይሁን ሽፍታ አይታወቅም እንደዚህ እንደዚህ ብለው ይነግሩታል። ለሱ ምንድን ነው እንደዚህ እንደዚህ ደርግ ይጠፋል እሳት ይወርዳል ያለ ደን ይጨፈጭፋል እንደዚህ ያለጋል እንግዲህ ባህታዊ ነኝ ይያለ እንደዚህ እንደዚህ ብለው እንትን ይሉታል። ከዛ በኋላ ወደኔ መጣሱ ማለት ነው። አምጡት አለ በር ላይ ቆመና አምጡት አለ አመጣኝ። ምንድነው አለኝ ሰው ሰውማ ሰው ነህ ግን ምንድነው ስራ አለኝ። አይ ስራዬማ ድቁና ነበር እዛ ሚካኤል አትኳር ሚካኤል እየቀደስኩ ነበር አልኩት። ተቀደሳል? አዎ። ዲያቆን? አዎ። እዛ ውስጥ ሚካኤል አለ አለ። እንዴ ሚካኤል አለ ወይ? አዎ አለ። እና እንኳን እዛ ሚካኤል ቤተክርስቲያን ቀርቶ አሁን እኔን እናንተ ስንነጋገር እኮ በፊታችን አለ ሚካኤል። ሌባ ጭበርባሪ አለ። እና እግዚአብሔር የት አለ? ሰማይ በራሱ ተዘረጋ፣ ምድርም በራሱ ተፈጠረ። አንተ እግዚአብሔር የምትለውና ሚካኤል የምትለው የት ነው ያለው? ምን ሲሰሩ አይታቸዋል አለ። ዲ አንተ እኔ የፈጠረህ ማን ነው? እኔማ እናት አባቴ የፈጠሩኛል። እንዴ እናት አባቴማ ሊፈጥሩህ አይችሉ። ስለዚህ በዚህ ስንከራከር እንዴ እግዚአብሔር ማየት ትፈልጋለህ አልኩት። አዎ ታሳየኛለህ? አዎ አሳያለሁ። ይሄን ፋሱን ያዝና ሳየኝና እኔም እግዚአብሔርን ላሳየለዋለሁ። በቃ ተናዶ በካልቾ በጥፍ ያንድ ወረደብኝ። ከዛ እጅና እግሬን አስረው መኪና ላይ ከኋላ ቢካብ ነበር መኪናው እዛ ላይ እሰሩት አለ። አራት ፖሊስ ጠባቂ አረገ ከሁለት አረገ እኔ መሃል አደረጉኝና ይዘኝ ደብረ ብርሃን ሄዱ ማለት ነው። ከዛ ከወረዳችን ወደ ደብረ ብርሃን ሄድን። በዛ መልክ እዛ ከዛ ክስ ተመሰረተና ባሶና ወረና የሚባል ፍርድ ቤት ተመሰረተ። ደርግ ይጠፋል ብሏል፣ እሳት ይወርዳ ብሏል፣ ደን ይጨፈጭፋል፣ ብዙ ዛፍ ቆርጧል እንደዚህ ብለው ያንኑ ክስ እዛ ይዘው ሄዱ። አሁን ፍርድ ቤቱ አልተቀበለው ክሱን እና ብዙ ዳኛው ደግሞ መንፈሳዊ ስለነበሩ
አልተቀበሉትم ኋላ 3 ወር ከ17 ቀን እስር ቤት ቆየው ከዛ በ13 ከ3 ወር ከ17 ቀን በኋላ በቃ سنፈልግህ ትመጣለህ አሁን ለቀናል አሉ ተነስቼ ሄድኩ ማለት ነው ተነስቼ ወደዛ አልተመለስኩም ወደ ቤቴ አልተመለስኩም ግሸን ደርሶ ነበር አጋጣሚ ቀጥታ ወደ ግሸን ሄድኩ ከዛ ደግሞ ደሴ ስደርስ ደሴ መድኃኔዓለም አስተምራለሁ ብዬ ስጀምር እንደገና ደግሞ አለቃው ፖሊስ ጠርተው አስያዙኝ ማለት ነው ለምክንያቱም ፈቃድ ሳይኖረው ህገ ወጥ ትምህርት ሰጥቷል ምናምን ብለው ማታ እዛ ብዙ ሰው አለ እዛ ሳስተምር ታያስኩና ጣቢያ አደርኩ ከዛ በማግስቱ ያው መርምረው ምናምን ብለው እነሱ ለቀቁኝ ከዛ በኋላ ደግሞ ወደ ግሸን ሄድኩ ማለት ነው ከዛ ጠዋት ሲለቁኝ ወደ ግሸን ሄድኩ ግሸን ሲሄድ ደግሞ እዛ ያው እንግዲህ ህዝቡ ሞልቷል እዛ ማስተማር ጀመርኩ ማለት ነው ህዝቡን ሳስተምር እንደገና ጠቋሚ መጣው ወረቀት አምጣ ፈቃድ አምጣ አሉኝ የምን ፈቃድ የማስተማሪያ ፈቃድ ማንንም ሰጠው እንደዛ አልኳቸው ከዛ እንደ ከቤተ ክህነት የተሰጠ አምጣ አሉኝ አየለኝም አልኳቸው ከዛ አታስተምርም አሉኝ እንጂ የመጣሁት ለዚህ ነው ላስተምር ነው የመጣሁት አልኳቸው ከዛ ጣጉራ ልውጥ ወያኔ ነው ይሄ ያኔ ወያኔ እየተዋጋ ነበር ወያኔ ነው ይሄ ጣጉራ ልውጥ ነው ብለው ወስደው እዛ ግዚያዊ ማሰር ያላቸው ግሸን በርጋ ወደ ታች ትንሽ ጭቃ ቤት አለች እዛ ግዚያዊ ማሰር ያ ነው ሌባም ሲያዝ ምናምንም የተገኘው ነገር እዛ ይታሰራል ከዛ ይወሰዳል እና እዛ ወስደው 3 ቀን በአሉ ሲያልቅ ድረስ እዛ አሰሩኝ ማለት ነው 3 ቀን በአሉ ሲያልቅ ሰው ሲሄድ ለቀቁኝ ከዛ ጸሎት ያን አድርጌ ወደ ደብረ ብርሃን ተመለስኩ እስራቱ የተጀመረበት ምክንያት ይሄ ነው እንግዲህ እስራቱን ስንመለከት ደብረ ብርሃንም ደሴም ግሸንም በተከታታይ እስራት ያጋጠመው ነው የመጣው አዎ ከዛ ተመልሰው ደብረ ብርሃን መጡ ከደብረ ብርሃን በኋላስ ወደ አዲስ አበባ ተመለሱ እንዴት ነው የሆነው ከደብረ ብርሃን ደግሞ ወደ ድሮ ሳራያ ቅዱስ ሚካኤል ይባላል በአሁኑ ኮኬለሽ ማርያም ይባላል ዋሻው አሁን ሌሊት ወደ ደብረ ብርሃን ነበር ያደርኩትና ተነስተ ወደ ሳራያ ሚካኤል እንድትሄድ አለ ከዛ ቃየን ሳሊየን ስዕሎች ምናምን አሎችኝ እነሱን ሰባስቤ ተነስቼ የተዘጋጀው ዋሻ አለ እንደዚህ እንደዚህ ብሎ ይነበረና የነገረኝ ከዛ ቀጥታ እየጠየቁ ሳራያ ሚካኤል ኮን እኔ ከዛ ቤት አላወቀው ከዛ እየጠየቁ ሄድኩ ከደብረ ብርሃን ቅርብ ነው ከዛ በግሬ ቀጥታ ሄድኩ እዛ ማለት ነው ቤተክርስቲያኑን አገኘሁት ልክ ቤተክርስቲያኑን እየዞርኩ እየተሳለምኩ ምንም ሰው የለም ቀን ነው ከዛ እየተሳለምኩ ሳለ ዋሻውን ቆፍረው በር ገጥሞት የነበረ ቀኝ አዝማች ኃይሌ ዳርጌ የሚባሉ በአሁኑ ደግሞ አባ ኃይለ ጊዮርጊስ ይባላሉ ዝምስካይ መድኃኔዓለም ነው የሚኖሩ እና እሳቸው አሁን ዋሻውን የሚረከበው ቁልፉን የሚረከበው ሰው መጥቷል በአስቸኳይ ወደ ደብረ ብርሃን እንድትሄድ ብሎ ሌሊት ነግሯቸዋል እሳቸው እኔ የዞርኩ እየተሳለም ኮሳቸውም መጡ እኔ እንደዚህ የዞርን ፍለፊት ወደ ቄሶች በርጋ ስንደርስ ተገናኘን ፍለፊት ተገናኘን ማለት እሳቸውም የዞር ነው እኔም የዞርኩ ነው እንዴን ደናነ ተባባልና ተቃቀፍ ነው ተሳሳመን እንደሚተዋወቅ ሳቸው ያቆኝም ምን ማላወቃቸው አላ አንተ ነህ ገብረ መስቀል የምትባለው
ባህታይ ገብረ መስቀል የምትባል አንተ ነህ? አዎ እኔ ነኝ። እርሶን ወት ዋሻ ቆፍሮ የዘጉ? አዎ። ይሄ ነው እንግዲህ የመንፈስ ቅዱስ ነገር። በጣም ይገርመኛል። ሁሉ ነገር ግልጽ ያደርጋል። ግልጽ ነው በቃ። እኔ ዋሻው ተቆፍሮ ተዘግቶ እንደተቀመጠ አያቸዋል። ሳቸው ደግሞ ሊሚረከብ ይመጣል ብለዋቸው ቆልፈውታል። ዋሻውን በር ገጥመው ቆፍረው ገጥመውታል። ከዛ በኋላ ቁልፉን ያስረክቡኝ ሄድን። ወደ ዋሻው ወረድን። ከቤተ ክርስቲያኑ በታች ነው ዋሻው። ከዛ ወረድን፣ ዋሻው ገባን። ከዛ ዋሻው ስንገባ በል እንግዲህ እኔ ቆፍሬ ቆልፌ አስቀምጬ አንተ እስክትመጣ ስጠብቅ ነበር። አሁን ይኸው ቁልፉ ቦታው ይሄ ነው ለአንተ አስረክብ ያለው ወርድ ገራሴ ብለው አስረክበው ሄዱ ማለት ነው። ከዛ አንድ ሶስት ቀንም አብረውኝ አደሩና ከዛ እኔ ያ ሶስት ክፍል ነው ዋሻው ሶስት ክፍል ነው። ከዛ ቁጭ አልኩ እዛ። እግዚአብሔር ደግሞ ረዳኝ። ትንሽ እየጸለይኩ ሳለ አንድ ነብር መጣ እኔን የሚያስተዳድረኝ ማለት ነው። ከዛ ለእሱም እዝቼ ትንሽ መደብ ሰራሁለት። እሱ እዛች ተኛል፣ እኔ ከታች ተኛለው። ከዛ ቁጭ አል ሶስት ወር ተቀመጥን። ኋላ ሁለት ልጆች መጡልኝ ረድ ማለት ነው። አንድ ገብረ ማርያም ይባላል፣ አንዱ አሁን ባህታዊ ውህበ ይባላል። ውህበ እዛው የዛው ሀገር ተወላጅ ነው፣ ዲያቆን ነው። ከዛ እሱም ወደ እኔ መጣ። ሁለት ሶስት ሆን አሁን አገልጋዮችም አገኘሁ። ከዛ ከሶስት ወር በኋላ ሰው መምጣት ጀመረ፣ መፈወስ ጀመረ፣ መማር ጀመረ፣ ሰው በሰው ሆነ፣ እግዚአብሔር ይመስገን። ከዛ ወደ እስከ 1980 ዓመተ ምህረት ድረስ እዛ ቆየን ማለት ነው። ስለዚህ የምህላና የስብከት ወንጌል የተጀመረው እዛ ነው ማለት ይቻላል። ምህላና ጸሎት ወንጌል የተጀመረው 1978 መስከረም 12 ቀን ነው የተጀመረው። ምንድን ነው እሱ እዛው መቀድስበት የነበረው አትኳር ሚካኤል እንትንም ዝናብ ጠፍቶ ነበረ እና በመስከረም እህሉ ገና ፍሬ ሳይሰጥ ዝናቡ ሄደ እና ሰው በጣም እያለቀሰ ነው እያዘነ ዝናብ ጠፋ። ከዛ በኋላ ጥሩምባ ነበረኝ እኔና ያንን ጥሩምባ እየነፋው ወደ ሚካኤል እንዲሰበሰብ ሰው እና ዝናብ ይመጣል ይጥላል ኑ እግዚኦ እንበል ብያቸው። ከዛ በጥሩምባ ሚካኤል ተራራ ላይ ነው ያለው ዙም በጥሩምባ ጠራሁት። ከዛ ሰው ተሰበሰበ፣ ለምን ዝናብ አጥቶ ተቸግሯል። ከዛ ሚካኤልም ነው ደግሞ እለቱ ነው ለሚካኤል የመጣው በጥሩምባ የመጣው ብዙ ሰው ነበር። ከዛ ምህላ ደረስኩ ወንጌል አስተማርኩ። በቃ የመጀመሪያ ቀን ማለት ነው ያን የመጀመሪያ ምህላውን የጀመርኩበት ወንጌል ስብከት የጀመርኩበት ያን ለን ነው መስከረም 12 1978 ዓመተ ምህረት። ከዛ ልክ ምህላውን ትምህርቱን ስናበቃ ዠቅ ብሎ ዝናብ ዘነበ። ወዲያው በዛን ዕለት ዘነበ። ህዝቡም ደስ አለው። እንደው ወደ እምነቱ የተመለሰበት ጊዜ ነው ማለት እችላለሁ። እንደው ሳያቋርጥ መደዳውን ሶስት ቀን ዘነበ፣ እህሉም ፍሬ አፈራ። ከዛ በኋላ በቃ በአንድ ቀን ባደረግ ነው ምህላ ጸሎት። በእርግጥ ይሄ የገበሬው የዋህ ነው፣ እግዚአብሔር ይሰማዋል። ከንባ ጋር ነበረ ምህላው ጸሎቱ እና በእግዚአብሔር ሰማን። በሶስት ቀን በቃ ጠግብ አረገው፣ አንድ ቆላ ደጋውን አጠገበው። በቃ ደስ አላቸው። በዚህ ነው እንግዲህ ሰውም እምነት ትክክል ነው ብለው ወደ እምነት የገቡበት፣ እኔም ይህን የጀመርኩበት ነው። እና ከዛ በየአገሩ ሲሄድ ቤተክርስቲያን ሲሄድ ገዳም ሲሄድ እንደዚህ ምህላውን ሰው ባገኘሁበት አደርጋለሁ፣ ወንጌል አስተምራለሁ፣ እንደዚህ እያረኩ። እዛ ግን በደንብ ተጀመረ።
زاسرة هنا بك ما هون ما تا أسرة عند ساعة أسرة عند ساعة مهرنا على صلوة على ما إلا على كزادمو هود هود تمرت على مدى بينا هنا ما لتنا بس وقت جن بليلوش أدباراتوش يا سرك تمرت درجنا بربوكتون دي يلا يعني زيم بعل سيوان بتشايه تكونوا مثالي مريم كونش مريم مهيد جبريل كونه جبريل مهيد سو ميكين بر ميكال كونه ميكال مهيد نبيتا كريستيان يألتون بعل يقوت أركنهم مهيدو سو ميكين بر توات كونه يا ولا مهابري هيد المهابر الله شو عدل يسوى مهابر الله بيجي بيتا كريستيان بوزو سوي مثالي أسكت دسال مهابروني تتال من هلا كذا وراني أستمر الله مهلا درس الله ይችን ትንቢቷን እናገራለሁ ሰው ይሰጋል ግን ደርግ ይሰባ ይጣፋል 1983 ዓመተ ምህረት አይዘልም ተበላችኋል እንደዚህ እንደዚህ ሰዎች ይፈራሉ በተለይ አንዳንድ ቦታ አለቆቹ እኛ ባለንበት አትናገርም ካጥሩ ውጭ ብለው ወደ አጥሩ ውጭ ወጥቼ ለሚሰማን እናገር ነበር መድረክ ላይ እንዳልናገር ያደርኩ ነበርና ከዛ በኋላ 19 80 ዓመተ ምህረት እዛ የነበርኩበት ዋሻ ወደ 15 መናኝ ባህታውያን ምናምን መጡ ተሰብስበው ነበር እነሱን እዛ ተክቼ አስቀምጬ ከዛኔ ወደ ደብረ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን ወጣው መቃብር የተቀመጠ ተዛዝ ዛኔ መጣለኝ ከዛ የሰርክ ጉባኤ ይሄ ማታ ጉባኤ በደም በከተማ የተጀመረበት 1980 በግንቦት ወር ትልቅ ጉባኤ ሆነ ማለት ነው ማታ ማታ መጽሐፍ ቅዱስ መማር የጀመረበት ከዛ ወንጌል አስተምራለሁ እናኝ የታመመው ሰው የተጠመቀ በሽተኛው ይፈወሳል ካናቶቹ ያጠምቃሉ እናስጠምቃለሁ እነዛን በመቃብር ቤት አስተምማለሁ እዛ ያሉ ድሆች ረዳለሁ የበጎ አድራጎትም ስራ እዛን የተጀመረ ይሄ በደብረ ብርሃን የተጀመረው የሰርክ ጉባኤ አሁን በሀገራችን በተለያዩ አድባራት የሰርክ ጉባኤ ለመጀመር ምክንያት ነው ማለት ይችላል ወይ የመጀመሪያ ነው ማለት ይችላል ምናለ ከዛ በፊት አንድ ቦታ አዲስ አበባ ውስጥ አለ እሱም ምስካየ መድኃኔዓለም አባማዓዛ የማታ ጉባኤ ጀምረው ነበር እዛ ብቻ ከዛ ውጭ ያለው ግን በኔ ነው የተጀመረው ማለት ይቻላል ያንን የሰርክ ጉባኤ የማታ ጉባኤ በጓድራጎት የቀደር ጥምቀት እነኚህ ሶስቱ የተጀመሩት 1980 አመተ ምህረት በደብረ ብርሃን ደብረ ጽዋ ቅዱስ ጊዮርጊስ ቤተክርስቲያን መቃብር ቤት ተቀምጨ ነው የጀመርኳቸው ሶስቱ በወቅቱ በዚህ ቦታ ላይ በደብረ ብርሃን ጊዮርጊስ ይደረግ የነበረው በጎ አድራጎት ስራ ምን ተመለከተ ነበር ምን አይነት የበጎ ተግባር ስራዎች ሰሩ ነበር በጎ አድራጎቱን ስራ የጀመርነው በጸበለተኞች ነው ጸበለተኞች እንግዲህ ዛ ይመጣሉ ብዙ ታማሚዎች አሉ መቃብር ቤት ይተኛሉ ለነሱ በሳህን እንጀራ ምናምን ህዝቡ ያመጣል ለጉባኤ ሲመጣ ለነሱም በሳህን እንጀራ ያያዘ ይመጣል እና በነሱ ነው ከዛ በኋላ ሰላማዊ ፍቅር የክርስቶስ ቤተሰቦች ሰላማዊ ፍቅር የክርስቶስ ቤተሰቦች በሚል የሰንበት የሰንበት የማህበር አቋቋምኩ ማለት ነው እዛው መቃብር ቤት ከዛ እሁድ ዳቤ ዳቦ እና ቆሎ እና ውሃ ጸበል እሱን በሁለት ሰው እየሆኑ ያመጣሉ ያ እሁድ ጧት ላስቀደሰው ህዝብ ይታደላል ለበሽተኞቹ ሁሉ ካህናቱም ይቀምሳሉ በዚህ ከዛ እሱን ደግሞ ወደ ካህናትና ወደ ነዳያን ግብዣ አሳደግነውና
ለልደት ለፋሲካ ለቅዱስ ዮሐንስ እንደዚህ ትልልቅ በዓሎች በሚሆኑበት ጊዜ ድግስ ደግሰን ድሃ ማብላት ማጠጣት ካህናትን መጋበዝ በዚህ በጓራጎቱ ተጀመረ። ከዛ በኋላ ግን 77 ድርቅ ብዙ ሰው ጎርቶ ስለነበረ ዛም የሰፈሩ ነበሩ ደብረ ብርሃን ላይ እና እንደዚህ ችግር ነበረ። የትንሽ ወደ ቀይ መስቀል ወይዘሮ ተፋ ገብረጌስ የምትባል እሷን ለመንኩና ሌሎችም እንደሱ ያሉ ለመንኳቸውና ብርድ ልብስ ሳሙና ዘይት እንደዚህ ማሳሰለ ነገር አንድ ያመጡልኝ። ከዛ በኋላ ያንን ለተመዘገቡት እነዚህ ስናድል ደሞ ሌላው እየበዛ ሄደ ማለት ነው። እየበዛ ሲሄድ ለምን ድርጅት አናደርገው የሚል ሰዎች ተሰባሰቡ፣ ባለሙያዎች ተሰባሰቡ። ፕሮጀክት ሰራን፣ ምን ብላን ፈቃድ ለማውጣት ምናምን ተደራጀ ሁሉ ነገር። ቤተ አረጋውያን የሚል ፈቃድ ለማውጣት በፕሮሰስ ላይ ቦታም ለመቀበል በዛ ቢረሳ የሚባል አለ። በዛ ከ15000 ካሬ ሜትር መሬት ሊሰጠን ቤተ አረጋውያን እዛ ላይ ለንሰራ ምናምን ፕሮሰስ ላይ ሳለን ወደ ወይንዬ ተክለ ሃይማኖት እንዲሄድ እግዚአብሔር አዘዘኝ ማለት ነው። ተነስተ ወደ ወይንዬ ተክለ ሃይማኖት ሂድ የሚል ትእዛዝ መጣልኝ። ወደ ወይንዬ ተክለ ሃይማኖት ሄድኩ ማለት ነው። እዛ ገዳም ገድም ተብዬ ነበረ። እዛ ደግሞ ጠበለተኞቹ ካንታነ ላይም ብለው ወደ 40 ሰው ተከተለኝ። እዛ ሄድኩ። ከዛ እየጸለይን ወይንዬ ተክለ ሃይማኖት አሁን ቤተክርስቲያን የሚሰራበትን ሁሉን ነገር እዛ ያዘዘኝን ነገር ከጨረስኩ በኋላ ደግሞ ከወይንዬ ተክለ ሃይማኖት በአስቸኳይ ወደ አዲስ አበባ ቀጨኔ መድኃኔዓለም እንድትሄድ ብሎ ያዘዘኝ ከወይንዬ ተክለ ሃይማኖት ነው። በስንት ዓመተ ምህረት ነው ከወይንዬ ተክለ ሃይማኖት ወደ አዲስ አበባ ወደ ቀጨኔ መድኃኔዓለም ቤተክርስቲያን የመጡት? ስንት ዓመተ ምህረት ነው? 1982 ነሐሴ በፍልሰታ ሱባኤ ነው ያዘዘኝ። በ1982 ፍልሰታ ላይ ወደ አዲስ አበባ ቀጨኔ መድኃኔዓለም እንድትሄድ። ከዛ የተነሳው በጎ አድራጎት ለዓለም ይደርሳል፣ ዓለምን ትዞራለህ፣ ወንጌል ትሰብካለህ፣ ተነስተ ቀጨኔ መድኃኔዓለም ሂድ፣ መነሻህም መድረሻህም ቀጨኔ መድኃኔዓለም ነው እና ቤትም መኪናም እሰጥሃለሁ፣ እዛ የምትቀመጥበትን እኔ እሰጥሃለሁ ብሎኝ ነገረኝ ማለት ነው። ከዛ በኋላ መስከረም 28 1983 አዲስ አበባ መጣ ማለት ነው። ከዛ አቶ ኋላሸት የሚባሉ ነበሩ፣ እሳቸው ቤት መጥቼ ወደ ቀጨኔ አረፍኩና ከዛ ቀጨኔ መድኃኔዓለም የያስኩትን መልእክት መጥቼ ለአስተዳዳሪው እዚህ ላስተምር ነው የመጣሁት፣ ታዝዣለሁ፣ መድረክ ይሰጠኝ፣ ቦታ ይሰጠኝ ስላቸው ፈቃድ ከአዲስ አበባ ሀገረ ስብከት ያስፈልጋል አሉ። ያለ ፈቃድ እዚህ ማስተማር አይቻልም ሲሉኝ ማይሰጠኛል ስላቸው ሄድን አዲስ አበባ እንደዚህ ብለን። ከዛ በኋላ እዛ አዲስ አበባ ሀገረ ስብከት ሄድኩ፣ ጠቅላይ ቤተ ክህነት ሄድኩ። ያን ጊዜ ብፁዕ ወቅዱስ አቡነ መርቆሪዎስ ናቸው ፓትርያርኩ። ከዛ ስጠይቅ ያው ነገ ዛሬ ምን እየተባለ ፈቃዱ ዘገየ። እስከ ጥቅምት 1683 ዓ.ም ድረስ ቆየው ማለት ነው። እዛ አንድ ማርገጃ ጋር አንድ ሰው ቤት ቁጭ አልኩ ስጠብቅ ባይሆን ሲሆን፣ ከዛ ጥቅምት 16 ግባና አስተምር፣ ጌታ ኢየሱስ ክርስቶስ የዓለም መድኃኒት ነው ብለህ አስተምር፣ ማንም አይከለክልም፣ ሂድ ግባ አለኝ። ከዛ በገብርኤል በኩል ፊት ለፊት ጽዶች አሉ፣ እሷ ጋር ሁለት ሶስት የሆኑ እናቶች ትምህርት ጀመርኩ ማለት ነው።
ከዛ የሞላ የሞላ መጣ መድረክ ላይ ወጣው ማለት ነው። በዛ እንግዲህ ቀጨኔ ድብልቅልቅ ያለ እስከ ማርገጃ ግቢው ሞልቶ እስከ ማርገጃ ድረስ የደረሰ ትልቅ ጉባኤ ሆነ። ከዛ በኋላ ቀጠለ ወደ ጴጥሮስ ወጳውሎስ ከዛ ራዳ ጊዮርጊስ ከዛ ዮሐንስ ወልደ ነጎድጓድ እንደዚህ ያለ በሁሉም ቤተክርስቲያን ፕሮግራም ማስከኙ ሐሙስ አርብ ቅዳሜ እንደዚህ ደለደልንና በሁሉም ቤተክርስቲያን የማስተማር እንትኑ ቀጠለ ማለት ነው። በዛ መልኩ አዲስ አበባ ጉባኤ ከዛም በጓድራጎቱ በዚህ ቀጠለ። እዚህ ደግሞ መካነ ህዙናን በጓድራጎት ድርጅት በሚል ከፈትኩ። ከዛ ዳዎቹን መርዳት ቤተክርስቲያንን መስራት ቀደር ማስጠመቅ ምህላ ጸሎት የሰርክ ጸሎት የሰርክ ጉባኤ ሁሉም ነገር ቀጨኔ መድኃኔዓለም ላይ መድኃኔዓለም ቤተክርስቲያን ተመሰረተ ማለት ነው። እንግዲህ በዛ ወቅት ነው ተመሳሳይ ቀደም ብለው ሲናገሩት የነበረው መልእክት ደርግ 83ን አያልፍም ይያሉ ይናገሩ ነበር። በዛ ወቅት በዛው አመት ደግሞ ደርግ ወደቀ። ምን ተከሰተ? 1977 ዓመተ ምህረት ከ1977 ዓመተ ምህረት ጀምሮ እስከ 1983 እናገራለሁ። ግን ያው ያስሩኛል በዚህ በላሊበላም ታስረ የነበረ ላሊበላ ለባለ ሄጀ እዛም እንደዙ ጻጉራ ልውጥ ወያኔ ብለው አስረው ነበር። በየመንገዱ ምታሰራሉ አዲስ አበባም ዙንጦት ወደ እንጦጦ ኪዳነ ምህረት ሲወጣ ሹሮ ሜዳ ይዘው አስረው ነበር። እና አስተምሬ ሲወጣ ደብረ ብርሃንም ሆኜ በዚህ ሁሉ በአልባሉበት በመሄድበት እናገራለሁ ተናግሬ ደግሞ ታሰራለሁ። ደርግ ያሰረኝም ተቀላላ 9 ጊዜ ነው። በደርግ ጊዜ ታሰርኩ በማለት ነው። ሁሉም ጋር ስራት አለ። እዝም በመጣሁበት ቀጨኔ መድኃኔዓለም በማስተምርበት ጊዜም ታስሬያለሁ እና ስራቱ እንዳለ ነው። ነገር ግን ይለቁኛል፣ ይደበድባሉ፣ ሁለተኛ እንዳትናገር ይሉኛል፣ ሰዳድበው ገራርፈው ይለቁኛል። አንዳንድ ጊዜ ሳምንት፣ አንዳንድ ጊዜ 15 ቀን፣ አንዳንድ ጊዜ ወር እንደዚህ የምቆይበት እስር ቤት አለ። አንዳንድ ጊዜም ደግሞ በሶስት ቀን እንደዚህ የምለቀቅበት ቦታ አለ። 1983 ዓመተ ምህረት ወደ አዲስ አበባ የመጣሁበት ትልቁ ተልእኮ ምንድን ነው? እዚህ ቀጨኔ መድኃኔዓለም ጸልይ፣ አዲስ አበባ አትጠፋም፣ ምንም አይሆንም፣ የመንግስት ለውጥ ይሆናል። የመንግስት ለውጥ ሲሆን አዲስ አበባ ምንም አትሆንም። ግን እዛች ጽድ ስር እየሄድ ካሁኑም ያች ጽድ አለች ወደ ቤተልሔም ጋ ነው፣ እዛ ጸልይ ብሎ የነበረ እዛው እየጸለይን ነው ደርግ የወደቀው ያለፈው። እና የታዘዝኩበት ትልቁ የአዲስ አበባ ጥፋት ነበረ። ያችን እንዳትጠፋ አዲስ አበባን እንዳይጠፋ ሂድ፣ እዛ አዲስ አበባ ቀጨኔ መድኃኔዓለም እንዲህ ያለ ቦታ፣ ምክንያቱም ይሄ ቦታ ትልቅ ቦታ ነው፣ ቅዱሳን አሉበት። በቀጨኔ መድኃኔዓለም ብዙ ቅዱሳን ያሉበት ቦታ ነው። ስለዚህ እዛ ሂድ ነው የተባልኩት። እዛው እየጸለ የታዘዝኩትን እየጸለይን ነው ያለ የደርግ መንግስት የወደቀው ማለት ነው። የደርግ መንግስት መውደቅን በተመለከተ ትንቢት ሲነገር ነበር። ከዛ ውጭ የተነገሩ መልእክቶች ነበሩ? በዛ ወቅት ብዙ ናቸው፣ ብዙ መልእክቶች አሉ። ለምን የደርግም ባለስልጣን የደርግ ወታደር እንደዋል ከተቀራለ ስለ ደርግ ወታደር ስለ ኢሰፓ ስለ መንግስት ብዙ የምናገረው ነገር አለ። ሌላው ደግሞ መንግስቱ ኃይለ ማርያም ያመልጣል የደርግ ወታደር እንደዋል ከተቀራለ ምናምን እላለሁና በዚህ ጥሩምባ እየነፋው ነው የምናገረውና ያችን ጥሩምባ እየነፋው ስለምናገር ጦ ጦ ጦ ጦ እንደዚህ ይሆናል እንደዚህ ስለምል ሰው ይሰማኛል። እነኛ ፖሊሶች ደግሞ ወታደሮች ደግሞ እኔን ይይዙኛል ማለት ነው። እሺ፣ ከዚሁ ጋር ተያይዞ እንግዲህ በጣም በርካታ መልእክቶችን ትንቢቶችን ይናገራሉ። ብዙዎቹ ደግሞ ተፈጽመው ወይም ተከናውነው ይታወቃልና ይህን መልእክቶትን ደግሞ በጣም በርካታ ሰዎች ያደንቃሉ።
እስኪን ልጠይቆት እንዴት ነው የሚገለጽልዎት? የሚገለጽልኝ እንግዲህ እንደማንኛውም ሰው ነው ግን የራእዩ ምልክት ልጅ ሆኜ የ3 አመት ህፃን ሆኜ የታየኝ ምልክት አለ። ጉር ይባላል። በዛ በጉር ገተም ስር አንድ ነገር ታይቶኛል። ያ የታየኝ ነገር ምልክት አለ። የሚሞትም ሰው ሲሆን የሚድንም ሰው ሲሆን የሚጠፋም ነገር ሲሆን ሁሉንም ይሄ በልጅነት የ3 አመት ህፃን ሆኜ ከህት የዘውድነሽ ጋር ከብቶች ስጠብቅ የተሰጠኝ ምልክት ነው። ያንን ምልክት ካየሁ እውነት ነው ማለት ነው። ያንን ካላየሁ እውነት አይደለም ማለት ነው። ብዙ ህልሞች ይመጣሉ፣ ብዙ ራእዮች ይመጣሉ፣ ብዙ ትንቢት ይመጣል፣ ብዙ ነገር ይመጣል። ነገር ግን ያቺ ምልክት ከመጣች እውነት ነው። ያንን ሁሉ መጀርጀና ወርቁ ዘብየት ሆኘም እዛ አዲስ አበባም ሆኜ ይነግረኝ የነበረው ነገር ያቺ የእውነት ምልክት ስትመጣ ብቻ ነው እንጂ ብዙ በመሃል ላይ ብዙ የሚታዩ የሚመጡ ነገሮች አሉ። አገን እኔ አልቆጥራቸው። የምቆጥረው የነገረኝ ነገር ይሄን በል፣ ይሄን ጻፍ፣ ይሄን አድርግ የሚለኝ ነገር ያቺ ምልክት ታየዋት ነው። 3 አመት ሆኜ የሰጠኝ ምልክት ያንን ከሰጠኝ እውነት ነው። ዛሬም እውነት ነው፣ ትላንትም እውነት ነው፣ ነገም እውነት ነው። እስካሁን ምንም ተዛብቶ አያውቅ። በዚሁ በመንፈሳዊ አገልግሎት ከኢትዮጵያ ውጪ ወደ ውጭ ሀገር እየሄዱ አገልግሎት ይሰጣሉ። ለመጀመሪያ ጊዜ በውጭ ሀገር የት ሀገር ሄዶ አገለገሉ? በምንስ አጋጣሚ ወደዛ ሀገር ሄዱ? በጣም ጥሩ ነው። የመጀመሪያው የሄድኩበት ምክንያት አቶ መሸሽ አስፋው የሚባሉ እኔ ነበርኩባቸው አንድ ትልቅ ሰው ነበሩ እና አቶ መሸሽ አስፋው ባለቤታቸው ወይዘሮ ዘነወርቅ አሻግሬ ይባላሉ ትንሽ አማቸው ነበር። እንዲያው በገንዘብ ብዙ ደክመዋል። ነገር ግን ሊሻላቸው አልቻለም። ኋላ ቀጨን የመዳን ያለም በማስተምርበት ጊዜ ከዛ እሳቸው ሊጠመቁ መጡ። እንደዚህ ያመኛል ሲሉ ጸጉራቸውን እንዲላጩ አዘዝኳቸው። ጸጉራቸውን ተላጩ። ከዛ ስናጠምቃቸው ዳኑ። በ7 ቀን ዳኑ። በቃ ኖርማል ደህና ጤነኛ ሆኑ። ከዛ ጸጉራቸውን ስላስላጩኋቸው አቶ መሸሻ እንዴት እኔ ሳልፈቅድ ትላጫለች ብለው እኔን ሊያዩ መጡ። ከዛ እኔን ሊያዩኝ እዛ ቀጨኔ መድኃኔዓለም መጡ። ባለቤቴን አንተን እንድትላጭ አዘዝከው አሉኝ። አዎ። እና ለምንድን ነው እኔ ሳልፈቅድ? ፈቀዱ አልፈቀዱ እሳቸው መዳናቸውን ነው እንጂ የሚያስፈልግ። ከዛ ተሳሳቅን፣ ተዋወቅን፣ በቃ ወዳጅ ሆነ ልክ እንደሚተዋወቅ። ከዛ በኋላ ሌላ ትእዛዝ አለኝ እርሶ ቤት ነው የምኖረው አልኳቸው። በደስታ ተቀበላሉ አሉ። ከዛ በኋላ ሄድኩ እሳቸው ግቢ ውስጥ። ያው የምቆፍረው ነበር መድኃኒት እንደዋጣ ታቦት እንደዋጣ እግዚአብሔር የነገረኝ ነገር ነበር። ያንን መድኃኒቱን ቆፍሬ አወጣው። ከዛ ታቦቱን ማወጣው ጸሎት ቤት ሰራው። ለእኔ ክፍል ተሰራልኝ። እዛ ተቀመጥኩ። ከዛ ባለቤታቸውም ሲድኑላቸው ሁሉን አንድ ልጅ በደርግ ጊዜ ደርግ ገሎባቸዋል እና የዛ የልጄ ምትክ ነህ አንተ፣ ደርግ የገደለው የልጄ ምትክ ነህ፣ በቃ እኔ ከዛሬ ቀን ጀምሮ ልጄ ነህ ብለው ወደ ዲር ሀረር ነው አገራቸው፣ እዛ ሄዱና 2 ሙሉ ልብስ አሰፍተውልኝ ይዘው መጡ። ከዛ በኋላ ይህም አልጠቀማቸውም፣ አላረካቸው፣ ቤት ማስቀመጣቸው እንደዚህ ምንም አላረካቸውም። ምን ላድርግልህ? ከዛ በኋላ ምን ላድርግልህ? የምትፈልገውን ነገር ንገረኝ አሉ። አይ
መፈልገው ኢየሩሳሌም መሄድና መሳለም ነው በደስታ አደርጋለሁ አሩ እና ሰውየው ቅናቸው በቃ ልባቸው ክፍት ነው እና አደርጋለሁ አሩና ተነስተው ሄደው በደርግ ጊዜ ያኔ ከባን ነው ወደ ኢየሩሳሌም መሄድ የሚያስፈልገው ነገር አማልታው አዚዘው ስንቀም መሳፈሪያው በጥቂት አርገው ኢየሩሳሌም ላኩኝ ማለት ነው የመጀመሪያ የደርግ ጊዜ በ83 ከዛ ኢየሩሳሌም በሚያዚያ ነው ሄድኩ ደርግ ወደቀው በግንቦት ነው እኔ በሚያዚያ ዋዜማውን ማለት ነው ደርሷል ከዛ ኢየሩሳሌም 40 ቀን ጸለይን ቆየን ከዛ ገብረ መስቀል ያ አቤት ወደ ኢትዮጵያ ተመለስ አህያ ረከሰ የሰው ልጅ ተወደደ ብለህ ተናገር ተመለስ አለ እሺ ብዬ ከዛ ከኢየሩሳሌም ወደ ኢትዮጵያ ተመለስኩ ማለት ነው የመጀመሪያ ጉዞዬ ኢየሩሳሌም ነው የሄድኩትም በአቶ መሸሻ አስፋው ምክንያት ነው ከዛ በአመቱ ደግሞ አቶ ፈቃድ ወልዴ የሚባሉ እሳቸው ደግሞ ሙሉ ወጪውን ችለው 84 አመተ ምህረት ደግሞ እሳቸው ደግሞ ወደ ኢየሩሳሌም ላኩኝ ማለት ነው ስለዚህ በኢየሩሳሌም ጉዞ አሁን በሚቀጥለው አመት ሲሄድ ደግሞ አንድ አሜሪካዊ ህልምታ ያለች ህልሙ ወንዲ ቤሪ ትባላለች ካሊፎርኒያ ነው የምትኖረው ስለዚህ የኔን መልኬን ጸጉሬን ሁሉን ነገር ሁለንተናዬን ለዛች ፈረንጅ ያሳያታል የሱን እምነት ተቀበይ እሱን ተከተይ ሂጂ ብሎ ያሳያታል ከዛ ኢየሩሳሌም ታገኛለች ብሏታልና ስትደውል በግሩም ይሄድ ልጅ ግር ይሆን እንዲ ምልክቱን ተናግራለች ከዛ አለ ከኢትዮጵያ የመጣ አባተ ገብረ መስቀል የሚባል አለ ብለውኛል ብለው እዛ የደወለችበት ይነግሯታል ፎቶ አንሱና ላኩልኝ ትላቸዋለች ፎቶ አንስተው ከእኔ እዛ በጉብኝት ላይ ያለው ፎቶዬን አንስተው ይልኩላታል ስታየኝ ልክ በህልሙ ያየችው ሰው ነው ከዛ ተነስታ ሆቴል ይዛ ኢየሩሳሌም ትመጣለች ከዛ ኢየሩሳሌም እንደመጣች ቀጥታ እኔን ጋር መጣች አየችኝ በቃ አሁን አንተ የሃይማኖት አባቴ ነህ ያንተን እምነት እከተላለሁ አንተን እከተላለሁ እንደዚህ በቃ እግዚአብሔር አዞኛል ብላ ነገረችኝ ከዛ በኋላ እኔ ወደ ኢትዮጵያ መለሳለሁ ስላት እኔ መሄዳለሁ አለች አስፈቀደች ያው ወደዛ እንተናወጣች ኢትዮጵያ አብራይ መጣች ማለት ነው ኢትዮጵያ ትንሽ እንደቆየን ከዛ አሜሪካ መሄድ ነበረብኝ እዛ መልእክት ማድረሰው ነበረብኝ በቃ ካንቺ ጋር ደግሞ አሜሪካ ሄዳለሁ አልኳት እሷ ኢትዮጵያ አብራይ መጣ ነበር ከሷ ጋራ አሜሪካ ሄድኩ ማለት ነው ግንቦት መጨረሻ ወደዛ ሄድኩ ከዛ አንድ 3 4 ስቴቶች እንደደረሱ ተመለስኩ ከዛ በኋላ በዝት ጀመርኩ ከዛ ወደ አውሮፓ አፍሪካ አሜሪካ ካናዳ ጃማይካ እንግዲህ ሁሉንም ቦታ ከጃፓንና ከቻይና በቀር ሁሉንም ሀገር በየአመቱ እየተመላለስኩ ማስተማር ውጭ ሀገር መሄድ በዚህ መልኩ ጀመርኩ ማለት ነው መልካም እንግዲህ ደርግም 83 ወደቀ ትምህርቱም ተፈጸመ ከዛ ያድገባ በሄድስ የደረሰበት ችግር መከራ በመማር ማስተማሩ በስራው ላይ የደረሰበት እንቅፋት ይኖር ይሆን ከዛ በኋላ ምንድነው የሆነው የ 1985 86 በጣም ብዙ ህዝብ በመህላ በጸሎት በተለይ አራዳ ጊዮርጊስ ሙሉ ቀን ነበር ጸሎቱ 12 ሰዓት ጧት ይጀምራል ማታ 1 ሰዓት ነው የሚያልቀው
ሙሉቅ አንበግዚዮታ ነው የሚዋለው በየቤተክርስቲያኑ ጉባኤው ዝቦታ ይመጣሉ ሲባል እኔ ገና 10 ሰዓት ነው የማጣው ሰው ገና 7 ሰዓት ጀምሮ ቦታ ይዛል እና ቤተክርስቲያን አልችላለው ቤተክርስቲያን ከቤተክርስቲያን ማልፎ መንገድ ላይ መቀመጥ አስፋልት ላይ ትራፊክ መንገድ ዘጋችሁ ሚል ነገር መጣ ስለዚህ ቤተክርስቲያን ምንም አልቻለው ስለዚህ በዚህ መሰረት ህዝቡ ስለበዛ ህዝቡ በኃይል ስለመጣ ወደ ነፍሱ ስለተመለሰ ይሄ ነገር ስጋት ላይ ቤተክህነትንና መንግስትን ጣለው በዛን ሰዓት አቡነ ጳውሎስ ደግሞ ብፁዕ ወቅዱስ አቡነ ጳውሎስ ገና መሾማቸው ነበር ያኔ ስለዚህ ገና መሾማቸው ስለነበረ ያ ህዝብ ሲያዩት በመንግስት በኩል መንግስትን ለመገልበጥ የሚያስችል ህዝብ ነው አንድ ነገር ቢለው ይሄ ህዝብ መንግስት ይገለብጣል የሚለው በመንግስት በኩል ስጋት ሆነ የህዝቡ ብዛት ነው ዞሮ ዞሮ በቤተ ክህነት ደግሞ ፓትርያርክ ይሆናል እርሶን ማንም አይሰማውትም የሚሰማው ባታይ ገብረ መስቀል ነው እንጂ እርሶን ማንም አይሰማውትም ይያሏቸው አቡነ ጳውሎስን ያስፈራሯቸዋል ስለዚህ አሁን ራሳቸው ማየት ጀመሩ እኔ በማስተምረው ጉባኤ ይሄዱ ማየት ጀመሩ ረልታውን ሰውን ምን ማየት ጀመሩ ከዛ በኋላ ወረቀት ጻፉ ማለት ነው በየትኛውም ቤተክርስቲያን ገብቶ እንዳያስተምር የሚል ደብዳቤ ጻፉ ደብዳቤ ሲጽፉ እኔ ደግሞ በር ላይ ሆኜ ውጭ ማስተማር ጀመርኩ ማለት ነው ጊዮርጊስም በር ላይ ጴጥሮስም ጳውሎስም በር ላይ ቀጨኔም በር ላይ ውጭ ማስተማር ጀመርኩ ከዛ በኋላ ውጭ ማስተማር ሲጀምር ህዝቡ ደግሞ ሲንጫጫባቸው በር ይዘጋ ብለው እንትን አሉ ሰው እንዳይገባ በሮች እንዲዘጉ ተደረገ ማለት ነው አሁን ኮረና በሽታ ዘጋው ያኔ ግን እነሱ ዘግተውት ነበር እና ተዘጋ ቤተክርስቲያኑ በሩ ተዘጋ እኔም ቀጥልኩ በዛው ከዛ በኋላ እንዳልቻሉም ህዝቡም እየበዛ ሲሄድ ደግሞ መንገድ መዘጋት ጭንቅንቅ ሲመጣ ከዛን የማሰር ጀመሩ ማለት ነው ከዛን የታሰርኩ ማዕከላዊ የታሰርኩ ወንጀል ምርመራ በኢህአዴግ 6 ጊዜ ያው ወደ እስር ቤት ገባው ማለት ነው ህዝቡን ለመበተን ብዙ ጥረት አደረጉ በዚህ መልኩ የቅናት መንፈስ ገባና ከአቡነ ጳውሎስ ጋር ግጭት ሆነ እሳቸውም በልህ ቤተክርስቲያን እንዳላስተምር እንዳልገባ አደረጉ እኔም ደግሞ በልህ ያው ከህዝቡ ጋራ በውጭ ተሰለፍኩ ማለት ነው ከዛ እስር ቤትም ሲሆን በየቤተክርስቲያኑ እሳቸው ወደ ትምህርት ከመጡ ንግስ ላይ ከመጡ አባታችን ባታ ገብረ መስቀል ታልተፈቱ አያስተምሩ የሚል ድንጋይ ውርወራ ጫማ ውርወራ ተጀመረ ማስተማር አልቻሉም ጉባኤ መሄድ አልቻሉም እና ህዝቡ እኔ እስር ቤት ሆኜ እኔ ካልወጣው ህዝቡ ትግል ጀመረ ከዛ አሁን ህዝቡን ማሰር ጀመሩ እንደገና ማለት ነው መጽሔት ጋዜጣ ብዙ ህዝቡን እና ገብረ መስቀልን ለመለየት በጣም ብዙ መስዋዕት ከፍለዋል ህዝቡ ደግሞ ከኔ አልተለየም እኔም ከህዝቡ አልተለየሁም እስካሁን ድረስ አለ ያ ነገር የቀነሰ ቢሄድም እስካሁን ድረስ ውስጡን ህዝቡ ነው እንጂ ሌሎች በጣም ብዙ ችግር ያለባቸው እንዳሉ ያው ይታወቃል ማለት ነው ጻድቃን ጸልዩ
ቅዱሳን ጸልዩ የደፈረሰ ይጥራ ሰማዩ ጨለማው ዓለም ይብራ ፀሐዩ። ቀደም ሲል ከነበሩ አባቶች በተለይ ደግሞ ከአቡነ ጳውሎስ ጋር የነበራችሁ አለመግባባት ወይም ደግሞ ግጭት መፈጠር ይሄ የእሳቸው ስጋት ነው ማለት ገብረ መስቀል ጳጳስ ሊሆን ይችላሉ የሚለው ስጋት ነው ወይስ ተጨማሪ ነገር ይኖር ይሆን? እዚህ ጋር የሚነሱ ጥያቄዎች አሉ። አቡነ ጳውሎስ ላይ ትንቢት ተናግረዋል የሚባሉ ነገሮች አሉ እና ፍራቻቸው ምንድን ነበር? የእሳቸው ሶስት ናቸው። ፍራቻቸው እና ጥሉ ሶስት ነው። አንደኛው የመጀመሪያው እሳቸው ገና አሜሪካ ሆነው ሳይመጡ ወደዚህ ሀገር ሳይመጡ አራዳ ጊዮርጊስ ትንቢት ተናግሬ ነበር። ካሉት ጳጳሳት አንድ አይሾም፣ የሚሾመው እንግዳ ነው። ምልክቱን ነጭ ልብስ ይለብሳል፣ እድሜ የለውም ብዬ ተናግሬ ነበር። ያንን እሳቸው አደረጉት። ወዲያው ተሾሙ፣ ነጭ ልብስ ለበሱ፣ በወንበሩ ቁጭ አሉ። ይህንን ሲያደርጉ ወዲያውኑ ነገሯቸው ማለት ነው። እና ሲጠይቁኝ ይህንን ብለሃል ሲሉኝ አሁን አልኳቸው። እድሜ የለውም እንኳን ያው ሰው ተሞት አይቀርም ችግር የለም፣ ግን ይሄ እንግዳ ነው የሚለው ነገር እኔ በሀገሬ በተወለድኩበት በደበኩበት በሀገሬ እንዴት እንግዳ ነው ትላለህ ነው። እና እንግድነቱ የሃይማኖት ነው። በኦርቶዶክስ ተዋህዶ ሃይማኖት ላይ እምነት የለዎትም። እንግድነቱ ለኦርቶዶክስ ተዋህዶ ሃይማኖት ነው አልኳቸው። በዛ ነው አንዱ ንዴት እናልህ ማለት ነው። እንግዲህ እሳቸው የልባቸውን እግዚአብሔር ያውቃል። ግን እግዚአብሔር አስቀድሞ ሳይሾሙ የተናገረው ነገር ስለሆነ ካቶሊክ እምነት ሳያጠቃቸው እንዳልቀረ ነው የማያውቀው። ሌላው ሁለተኛው ደግሞ ደብረ አሚን ተክለ ሃይማኖትና ናዝሬት መድኃኔ ዓለም የሰው እልልታ ነው ቅናት ውስጥ ያስገባቸው ማለት ነው። ደብረ አሚን ተክለ ሃይማኖት እኔም ማስተምረው ማታ ማታ 10 ሰዓት ነው። አላወቅኩም። እኔ ስሄድ እሳቸው 9 ሰዓት ተኩል ጳጳሳት አስከትለው ሄደው ትምህርት ጀምረዋል። እኔ ስመጣ በሰዓቴ ደግሞ ሰው አላየም እልል አለ። ምንድን ነው አሏቸው። አባታችን ስለመጡ እኔ አባታችሁ አይደለሁም አሉ። በዛ ተናደዱ። ጉባኤውን ተበተነ ማለት ነው። ናዝሬት እንደገና 18 አውቶቡስ ይዤ ሄጄ ነበር። በዛ ተናደው በልልታው በማስተባበሩ ተናደው በዛ ተናደው እንደገና ያው እስከ ማሳሰር ድረስ ደረሱ። ታስሬም ነበረ እና ይሄኛው ያ የህዝቡ ልልታና ሆታ አልተመቻቸውም። በዚህ ሁለተኛው ቅናቱ ነው። ሶስተኛው ስጋቱ እንግዲህ ፓትርያርክ ይሆናል። ነገ ፓትርያርክ ደግሞ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ባህታዊ ናቸው። ከባህታዊ ነው ፓትርያርክ ይሆናል እና ባህታዊ ገብረ መስቀል ነው ፓትርያርክ የሚሆነው። ሰውም እንደዚህ ይላል ያወራል ዝም ብሎ። እኔ አልሆንም፣ ግን ለዚህም ብቁ አይደለሁም። ፓትርያርክ ይሆናል በቃ። ነገ እርሶ የሉም እንደዚህ እያሉ ያወሯቸዋል። እና በዚህን ጊዜ በቃ የኔ ስም ሲጠራ ራሱ ያናድዳቸው። በዚህ መልኩ ነው እንግዲህ ጥሉ። መንፈሳዊ ኮሌጅ እንዴት በምን አጋጣሚ ነው የገቡት? መንፈሳዊ ኮሌጅ የገባሁበት ምክንያት ከብፁዕ ወቅዱስ አቡነ ጳውሎስ ጋራ በመታረቃችን ምክንያት ነው። እንግዲህ ከ1986 ጀምሮ እስከ 2002 ድረስ ያው በጥል ነው የኖር ነው ማለት ነው። እሳቸውም አላረፉም እኔም አላረፍኩም ማለት ነው። እና በ2002 ላይ እስከ መቼ ይቀጥላል ጥሉ? የባህታዊ ገብረ መስቀል ጥፋት ምንድን ነው? የእኛ ፍላጎት ምንድን ነው? የሚል ቅዱስ ሲኖዶስ ላይ ስብሰባ ላይ ምልዓተ ጉባኤ ላይ
ጥያቄ ተነስቶ ነው እና ጥያቄ ሲነሳ በዙ ቅዱስ አቡነ ጳውሎስ እኔ ልጅ ነው ምን አረጋኝ ብለው መልስ ይሰጣሉ። ታዲያ እንደዚህ ከሆነ ለምን አትታረቁ? እሺ ካላችሁ አምጡት በሚል ከዛ ሽማግሌ ጳጳሳትም ተቁራራስም ተመደበው እሺ ካለ ይምጣ ተብሎ ከዛ መተው ነን ጠየቁኝ። አሁን ቅዱስ አባታችን እሺ ቢሉ ትሄዳለህ ወይ? ወደ ቤተ ክርስቲያን ትመለሳለህ ወይ? እንኳን ጠርታችሁኝ አይደለም ባጠሩኝም እዛው ስራችሁ ነኝ ያልወጣው። ከተማ በከለከሉኝ ገጠር እየሄድኩ ያስተማርኩ ነው እየሰራው ነው ገጠር ቤተ ክርስቲያንና አልወጣው ማልኳቸው። ከዛ ሄደው እሺ ብለዋል ብለው ነገሯቸው። ነገ ጠዋት 3 ሰዓት ተኩል እንዲመጣሉ ከዛ ጠዋት 3 ሰዓት ተኩል ሄድኩ። ምንድነው ያጠፋው? ጥፋት አሉ። ምንድነው ያጠፋው? አዎ እኔ አላውቀው። አሁን የመጣው ጥፋቴን እንዲነግሩኝ ቀኖና እንዲሰጡኝ ለዚህ ነው የመጣሁት። እኔ ጥፋቴን አላውቅም አልኳቸው። ከዛ አቡነ ገሪማን ጠየቋቸው። ምንድነው ጥፋቱ አሏቸው። ቡና ተጠጡ ያለ ያስተምራል አሉ። ይሄ ነው ወንጀሉ አሉና ሳቁ። ከዛ ብዙ አንድ ሰባት ሊቃነ ጳጳሳትም ነበሩ ከጎናቸው አብረዋቸው ነበሩ። እንግዲህ አሉ አንተም አላጠፋ እኔም አልበደልኩህም። ስለዚህ አሁን ይቅርታ አድርገንልሃል ወደ ቤተ ክርስቲያን መመለስ ትችላለ። እኮ በየትኛው ጥፋት ነው ይቅርታ ያደረጋችሁልኝ ስላቸው፣ አይ ጥፋት የለብህም ጥፋት ስለሌለብህ ወደ ቤትህ እንድትመለስ ይቅርታ ተደርጎልሃል። እሺ ብዬ ጫማ ስሜ ሁለት ነገር ጠየቅኳቸው። አንደኛ እኔ እያስተማርኩ ነው፣ በየቦታው በየአገሩ እያስተማርኩ ነው። ይጥቀምም አይጥቀምም ሩጫ ቀጥሏል። ግን ወረቀት የለኝም። እቺ ሰርተፍኬቷ ወረቀቷ ዲፕሎማዋ ስለሌለችኝ እሷን ለመያዝ ስለምፈልግ አንደኛ ስላሴ መንፈሳዊ ኮሌጅ እንድገባ ይፍቀዱልኝ፣ ሁለተኛ ከቤተ ክህነት የተሰጠኝን ደብዳቤ ሽራችሁብኛል፣ አሁን ደብዳቤ እንዲመለስ ይፍቀዱልኝ አልኳቸው። ወዲያውኑ ፈቃዱ ከስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንዲሰጠው ብለው ለብፁዕ አቡነ ማርቆስ ወዲያው መሩ፣ ተሰጠኝ። አቡነ ጢሞቴዎስ ደግሞ የበላይ ጠባቂ እሳቸው ነበሩ። እሳቸው እንዲያ መንፈሳዊ ኮሌጅ ስላሴ መንፈሳዊ ኮሌጅ እንዲያስገቡኝ ፈቀዱ። ነገሯቸው እዛው ነገን አሉኝ። በማግስቱ ሄጄ ተመዘገብኩ፣ ገባው። ከዛ ተምሬ ሰኔ ላይ በ2004 ሰኔ ላይ መረቁን። እንኳን ደስ አላሉኝ፣ ራሳቸው ናቸው። እንኳን ደስ አላሉኝ መረቁኝ። እና በነሐሴ እሳቸው አረፉ። ሰኔ ላይ ነው የመረቀው ነው በነሐሴ እሳቸው አረፉ። መልካም። እንግዲህ እርሶ በኢህአዴግ ጊዜ 6 ጊዜ ታስረዋል። እርሶ ተከታዮችም በጣም ብዙ ችግርም እንግልትም ደርሶባቸው ነበር። እንዴት ነው እንዴት ይገልጹታል? በወቅቱ የነበረውን የምእመኑን የእርስዎን ተከታዮች ይደርስባቸው የነበረው ችግር እንዴት ይገልጹታል? በእውኑ ከኔ ጋር መስዋዕት የከፈሉ ብዙ ናቸው። የታሰሩ አሉ፣ የተደበደቡ አሉ፣ የሞቱም አሉ። በእርግጫም በጥይትም በእስር ቤትም የሞቱ አሉ እና በተለይም በ1985 መጋቢት 30 ቀን የተደረገው ሰላማዊ ሰልፍ በጣም ትልቅ ነው። ያ ሰልፍ በጣም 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 ከአራዳ ጊዮርጊስ እስከ መስቀል አደባባይ የደረሰ ከመስቀል አደባባይ ቤተ መንግስት የደረሰ
تلك سلام يسال بعلم عن نجاجر يهونه تلك سلف تدركوه يا سلف بق عالمنا أنك أنقون برا بمزمور هايليك زهرنو يالو تسلفو هزبو إني سربيت ويني بزان لت ماتا أسران دسانو منقستم كما أكلا يسربيت يفتاي مالنو كسلفو بارك أجاني مداني تأبقو تابلو هزبو مداني عالم بيتا كريستيان هزبو تأبقو كأزمت إتشي ما أمتتوني أسركو إنا هزبو بمورال بس ألوت بأنبا بتأم أني اسكموت مدرس هن المسوعات يكفل اللي ينهز لعجلة قلنا وعليه قبعد مكنياتهم الناس سبوق تيكفلوا توعجل أني تحسر يم تعمم يم منهم هون من لهون أهونم بيهون የነሱ ንባ የነሱ ሐሳብ የነሱ ጸሎት ነው ያቆመኝ ነገም የሚያቆመኝ እሱ ነው ነገር ግን በዚህ ምድር ላይ እኔ ምንም ፈልገው ነገር ስለሌለ እነሱን ማገልገል ማስደሰት መካስ ባልችል እንኳን ታማኝ ሆኖ ለነሱ መገኘት ትልቅ ዋጋ አርግ ያስቀምጣለሁ በወቅቱ በሽዎች በብዙ ሽዎች የሚቆጠሩ ተከታዮች ነበሩ ባሁን ሰዓት በተወሰነ መልኩ ቀንሷል በርግጥ እየጨመረ ሊመጣ ይችላል የመቀነሱ ምክንያት ደግሞ በወቅቱ በተለያዩ የህትመት ሚዲያዎች ሲጻፉ የነበሩ ሲወጡ የነበሩ ሰዎችን ረብሽዋቸዋል ባታዊ በመክና ምድር ጀመሩ ባታዊ ያገቡ የሚሉ ወሬዎች በናፈስ መወራት ጀመሩ እስኪ ወደ መኪናውና ወደ ቤቱ እንምጣና ባታዊ መኪና ከየት አመጡ ባታዊ ቤት ከየት አመጡ ወደ ትዳሩ በኋላ እንደዳለን ትሮ ጠያቄ ነው ኩኬለሽ ማርያም ዋሻ በነበርኩበት ጊዜ ሶስት ነገር ነግሮኛል አንደኛው ዓለምን ዞሬ ወንጌል እንደማስተምር ሁለተኛ በቀጨኔ መድኃኔዓለም ቤተክርስቲያን የሚመሰረተው በጎ አድራጎት ለዓለም እንደሚደርስ እንደምታሰር እንደምፈታ መከራ እንደሚደርስብኝ ከዛ በኋላ ሚስት እንደማገባ ልጅ እንደምወልድ ሁሉንም የነገረኝ እዛ ነው ከዛ ዋሻ ውስጥ ይጃች ወጣሁት መልክቶች 27 ናቸው 27 መልክቶች ናቸው ይጃቸው ወጣሁት ማለት ነው አሁንም መስራው ወደፊትም ገና ያቀርኝን መስራቸውን 27 መልክቶች እግዚአብሔር ነግሮኛል እነኚህን መልክቶች ይዤ ወጣሁ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ያ የተነገረኝ ነገር የተባልኩት ነገር ይፈጸም ዘንድ ግድ ነው ግድ ነው ስለዚህ ቤቱንም ነግሮኛል መኪናውንም ነግሮኛል ይሄም ዘዋሻ ነው ቁልፍ ነው የሰጠኝ ቁልፍ መኖሪያ ይሄ ነው መኪናው ይሄው ብሎ የሰጠኝ ዘዋሻ ነው ያ ትንቢት ነው እና መኪና ቤቱ እንዳልኩት ያ እኔ አቶ መሸሻ ቤት ነበር አቶ መሸሻ ሰው ቤት ነበር የተቀመጥኩት ይቺ ወንዲ በሪ የምትባለው አሜሪካዊ ሀብታም ነች እሷ ነች ይሄንን ቤት አሁን የገዛችልኝ ማለት ነው ለምን ትገዥልኛለሽ እኔ ቤት አልፈልግም አልኳት ቤት አልፈልግም ስላት አይ ማረፊያ ይሆናል መጸለያ ይሆናል ብላ እግዚአብሔር ነው አስቀድሞ ምክንያቱም እኔ ከቤተ ክርስቲያን በዛን ጊዜ እንደምባረር አላውቅም እግዚአብሔር ግን ያውቃል ወደዚች ቤት ማዕከል አርጌ አዳራሽ ሰርቼ ሰውን እንደማስገባ እግዚአብሔር ያውቀ ነበር በዛን ጊዜ ግን እኔ በየቤተ ክርስቲያኑ ትልቁ ጉባኤ ነኝ ማለኝ ወደ ቤትም የዝን መጣለን እንደዛ አይነት አላሰብኩትም እግዚአብሔር ግን አስቦ ነሯል እቺን ሴት ያስነሳት ማለት ነው ከዛ በኋላ ቤቱን ገስታ አቶ በየነ የሚባሉ ሰው ነበሩ ከዛ ለምነውኝ
ቤቱ ተገዛ ገስታ ቆልፍ ነው የሰጠች ብቻ መጀመሪያ ጊዜ ቤቱን ወደዛ ወደ 22 ነበር የገዛችው እና ወደ 22 አካባቢ ነበር ትልቅ ቢላ ቤት ግቢ ያለው የገዛችው እና ተነጋግራ መጣ እይልኝ አለች ላንተ ይሆናል አይሆንም እይልኝ ስትለኝ አላ ወደ 22 ምናምን አልሄድም እኔ መነሻ መድረሻ ቀጨኔ ነው ብሎኛል ከቀጨኔ አልሄድም አልኳት አሁን ስላት ያንን ተታ በደላላ የተፈልጎ ተገኘ ቀጨኔ በር ላይ በቃ ይሄንን አሳየችኝ ይሄ ይሆነኛል ከተስማማሽ ይሄ ይሆነኛል ምክንያቱም የነገረኝ ይሄ ነው በቃ ይሄ ነው እዚህ ይሆነኛል አልኳት ተሻለች ከዛ ይሄንን ቤት ገዛችና ሰጠችኝ ማለት ነው ቁልፍ ሰጠችኝ ከዛ እኔ ደግሞ ምን ያደርግልኛል እኔ ቤት አልቀመጥበት ምን አለኝ ብዬ ወበንዲ ኤልሸብ ሰርቼ 35 አረጋያን አምጥቼ አስቀመጥኩበት ማለት ነው ቤት ውስጥ ከዛ ለኔ ጸሎት ቤት አረኩና ሌሊት ከነዛ ከሚረዱ ሰዓታት የሚቆሙ እንደዚህ ካህናት ነበሩ ያንን ጸሎት ያደረሱ በዚህ ቤት ተቀመጡ ማለት ነው ከዛ እንደገና በሚቀጥለው ደግሞ ስትመጣ መኪናውን ገዛች ደግሞ ላንድ ክሩዘር መኪና ገዛችና ሰጠች ምን ያደርግልኛል ስላት ምክንያቱም እኔ በማስተምርበት መኪናዎች ይሰለፋሉ እኔ ላድርስ በተራ ነው ሁሉ ባለ መኪናዎች ይመጣሉ የሚወስደኝ አንድ መኪና አለ የሚያመጣኝ አንድ መኪና አለ የሁሉ ሰው የሰው ሁሉ መኪና የኔ መኪና ነው ማለት ነው በተራ አንተ ለነገ አንተ ለዚህ ቀን ይባላሉ በተራ ይወስዱኛል ያመጡኛል ይሆን መኪና ያስፈልገኝ ሹፌር ያስፈልገኝ መኪና ያስፈልገኝ ገና በተራ ደሞ ሁሉ ጊዜ ደሞ አቶ ነጋሽ አያናም ይባላል እሱ ታክሲ ነበረችው ያችን ታክሲ ደሞ ያመጣል ከዛኛን በረከት ይድረሰን ማለት ይጣላሉ እና እንደዚህ አይነት ስለፈለስ ነው ለማኪናም ያልፈልገ ግን እሷ ማደንቃት ነገር ዮሐንስ ወልደ ነጎድጓድ ቤተክርስቲያን ያስተማርነታለ ህዝቡ ከግቢ ሞልቶ ውጪ ደርሶ ነበር እና ለዛ ባስተርጓሚ ቆማ ይሄ ሰውዬ ይሄ ሁሉ ህዝብ ተከታያለው ያስተምራል ነገር ግን መኪና የለው እና አሁን እናንተ ፍቀዱልኝ መኪና ገዝቼ እንድሰጣው ፍቀዱልኝ ብላ ጠየቀች እዛ ጉባኤ ያ ሁሉ ህዝብ በጭብጨባ ገለጠላ መኪና ገዛለው ስትል በጭብጨባ ተቀበለ በቃ አሁን ፈቃድ አገኘች ማለት ነው ሄዳ ይሄን ላንድ ክሩዘር መኪና ገዝታ አመጣች አሰጣች ማለት ነው ከዛ በኋላ ያው መኪናውን ገዝታ ስትመለስ ጣላት ሰይጣን ክፉ ነው ያው በሁለት ጥይት መተው አንድ ልጇንና እሷን ገደሏቸው ማለት ነው ሁለተኛ ልጇንና አይለ ኢየሱስ ይባል ነበር ሁለተኛ ልጇን እሷን ልጇን በአንድ ጥይት እሷን በሁለት ጥይት ሌሊት 8 ሰዓት ገደሏቸው ያው በሰማዕትነት አለፈች ማለት ነው እንግዲህ ኦርቶዶክስን ተቀበላለች እና በሰማዕትነት ሌሊት ገደሏት እዙ ሀገር ላይ ኢትዮጵያ ውስጥ ነው ወይስ እዛው ባለችበት በቤቷ ነው የገደሏት እነሱ ደግሞ እሷን ገለው ራሷን ገደለች ብለው መግለጫ አወጡ ከዛ በኋላ ነው ደግሞ ቤተክርስቲያን ስከለከል እግዚአብሔር የሰራው ምስጢር ነው ስለዚህ ለምን እዚህ አዳራሽ ሰርቼ ዘላስተምርም የሚል ወደዚህ መጣው ከዛ አዳራሽ ሰራው ህዳር 12 1986 እዚህ ግቢ ውስጥ ማስተማር ጀመርኩ ማለት ነው ከዛ እዚህ ግቢ ውስጥ እያስተማርኩ ማህበር ጽዋ ማህበር እየመሰረት ድሆችን እየረዳው እዚህ ስራ ጀመርኩ ማለት ነው ከዛ በኋላ መኪናውን ለማህበሩ ሰጠውት ቤቱን ደግሞ ለኪዳነ ምህረት ወራሹ
ኪዳነ ምሕረት እንድትሆን የኪዳነ ምሕረትን ጸሎት አስገብቼ ቤቱን ለኪዳነ ምሕረት መኪናውን ለማህበር ሰጠው ማለት ነው። በዙ ቤት ነው ማለት ነው የማህበር ሐዋርያት የተመሰረተው። መሰረቱ እንዴት ነበር? ማህበር ሐዋርያት በዙ ነው የተመሰረተው በ1988 ወደ አሜሪካ ሄጀ ነበር እና አሜሪካ ሲሄድ በዛ ሳለው አለቃ ያለው የሊቃውንት ጉባኤ ዋና ሰብሳቢ ነበሩ። ተጣሉ እና ተወጋገዙ። አቡነ ጳውሎስም አለቃ ያለው ታምሩን አወገዙ። አለቃ ያለው ታምሩም አቡነ ጳውሎስን አወገዙ። ያን ጊዜ ግል ጋዜጣ በቃ በሽ ነው። ሁሉም ጋዜጣ ያለቃ ያለውን ግዘት እየያዘ ይወጣል። አለቃ ያለው ምን አረጉ? ሙዳይ መጽዋት እንዳሰጡ ቤተክርስቲያን እንዳገቡ እንደዚህ በቃ ተወግዛቸዋል ምናምን ብለው ሲያወግዙ ከዛ ሰው ከቤተክርስቲያን ወጣ። ቤተክርስቲያን መግባት አይችልም፣ ሙዳይ መጽዋት መስጠት አይችልም፣ መሳለም የለም፣ ሁሉ ሰው ከቤተክርስቲያን ወጣ። እኔ ከቤተክርስቲያን ስሰበስብ የጠፋውን ወደ ቤተክርስቲያን ሳመጣ ስሰበስብ ኖሬ፣ አሁን ደግሞ መበተን መጣ። ከዛ ከአሜሪካ ስመጣ ለምን ይበተናል? ህዝብ ለምን ይወጣል? የተወገዙት አቡነ ጳውሎስ ናቸው፣ ራሳቸው ይወጡ። ህዝብ ግን ከቤተክርስቲያን መውጣት አለበት። ደግሞ የተወገዘ ሰው ነው እንጂ የሚወጣው። ህዝቡ ለምን ይወገዛል የሚል ነገር ይዤ ከዛ ጥሪ አደረኩ ማለት ነው። ለባህታውያን፣ ለመነኮሳት፣ ለአባቶች በዚህ ቀን ተሰብስበን እንወያያለን ስለዚህ ጉዳይ ብዬ ጥሪ አደረኩ። በጋዜጣ አወጣው። ያንን የሰሙ ባህታውያን፣ መናንያን፣ መነኮሳት አንድ ጳጳስም ጭምር ብፁዕ አቡነ ሉቃስ ማርቆስ ይባላሉ እዚህ ወደ ኪዳነ ምሕረት መውጫ ጋ የነበሩ እሳቸው መጡል። ከዛ 123 መነኮሳትና ባህታውያን መጡ። ማህበረ ሐዋርያት ብለን መሰረትን፣ ህግ አወጣን። ከዛ ጥያቄ 21 ጥያቄ አውጥተን ለቅዱስ ሲኖዶስ አቀረብን ማለት ነው። ከዛ ህዝቡ ቅዱስ ሲኖዶስ መልስ ይስጠን የሚል ጥያቄ በየንክሱ በዓሉ ላይ በየቤተክርስቲያኑ ሁሉንም ጽፈን ሰጠናቸዋል። ያንን ጽፈን የሰጠናቸውን እያዩ ይመለስልን፣ ይሄ 21 ጥያቄ ያለቃ ያለው ውግዘት እኛን ከቤተክርስቲያን አውጥቶናል፣ ስለዚህ በሚል ጥያቄ ይመለስልን በሚል ከዛ ማስተማር አልቻሉም። በቤተክርስቲያኑም ህዝቡ ጥያቄ ይመለስልን ይላል። ስለዚህ ጥር አንድ ቀን እዛ እስጢፋኖስ ቤተክርስቲያን አባ ፈቃደ ስላሴን በ9 ጥይት ደብድበው ገደሏቸው። የታሰሩም እዛም የሞቱም ነበሩ። ሌላም ሐኪም ቤት ገብተው የሞቱ አሉ። ከዛ በኋላ ያው እኔም ታሰርኩ። አለቃ ያለውንም ይህንን ውግዘት ይፍቱ፣ ህዝቡን ይፍቱ፣ ብቻ እሳቸውን ያውግዙ እንጂ ለምን ህዝቡ ይታሰራል በሚል በዚህ ከዛ በኋላ እዛ አባ ፈቃደ ስላሴ ሲገደሉ እኔም ባደራ ከርቸሌ 1 ዓመት ባደራ ተቀመጥኩ ማለት ነው። ስለዚህ በዛ መልኩ ነው ማህበረ ሐዋርያት የተመሰረተው። ማህበረ ሐዋርያት የተቋቋመው በዚህ መሰረት ነው። 1 ዓመት የታሰሩበት ምክንያት ምንድን ነው? እዚህ ጋር ግልጽ አይደለም። የታሰሩበት አደራ እኮ ለምን ታሰሩ? አባ ፈቃደ ስላሴ እስጢፋኖስ ሲገደሉ እነዛ ጥያቄው ይመለስልን ሲሉ ነው እንግዲህ እሳቸው እዛ ቆመው ነበር የተገደሉት። እና ባህታዊ ገብረ መስቀል ነው የላካቸው እዛ እንዲጠይቁ፣ ፓትርያርኩን እንዲመቱ ምናምን ባህታዊ ገብረ መስቀል ነው የላካቸው የሚል ነው ሀሳቡ። እኔ ግን እዛ ጋር አልነበርኩም የለሁም።
ፍርድ ቤትም እዛ መስካሪዎቹ ያው እሳቸው ይሉ ማልመጡም ብለዋል ግን ህዝቡ እሳቸው ናቸው ያላቋቸው የሚል ነው እና ምንም እኔ የሰራሁት ወንጀል የለም ያጠፋሁትም ጥፋት የለም ክሱም የተመሰረተብኝ ማነሳሳት ህዝቡን ለበቀል ማነሳሳት የሚል ነው ግን እኔ በቦታው የለውምና ያንን ነበረ ኋላ በጣቢያ ማቆየት አንችልም ብለው በትዛዝ ያው ወደ ከርቸሌ አንድ አመት ከአምስት ቀን ባደራ ተቀምጫለሁ ማለት ነው የተፈረደበት ሰው ብቻ ነው ዛም ይገባው ግን እኔ ባደራ ነው የገባሁት አደራያንም ሲጨርስ ወጣ መልካም እስኪ ደሞ ወደ ሌላ ጥያቄ እንሂድና አባታችን በርሶ ላይ ማህበረሰቡ በተለይ በወቅቱ የነበረ ማህበረሰብ ቅሬታ ሲያነሳ ከነበረው መካከል ትዳር ያዙ አገቡ የሚል ነው በመጀመሪያ ባህታዊ ያገባሉ ወይ ሌላው ደግሞ እንዴት ሳገባው እንደዚህ ሁለት ጥያቄዎች ያያዘም መልስልኝ በመጀመሪያ እንደ ተባለው ጋዜጣ ብዙ የስም ማጥፋት ጋዜጣ ብዙ አውጥተዋል ደክመዋል ቤተ ክህነትም ቤተ መንግስትም የኔን ስም በማጥፋት ብዙ ደክመዋል እኔ ግን የምሄደው በትንቢት ነው በትዛዝ ነው እግዚአብሔር እንዳዘዘኝ ነው ምክንያቱም እግዚአብሔር እንዳዘዘኝ ባልሄድ ኖሮ እዚህም አልደርስም ምክንያቱም የደርግ መንግስትም ይገለኝ ነበር ኢህአዴግም ይገለኝ ነበር ምክንያቱም በቃ እኔ ግን የታዘዝኩትን ተከትዬ ያለኝን ተከትዬ ስለምሄድ ነው ምንድነው ቀይ ልጅ አገረት ታገባለህ ሶስት ልጅ ትወልዳለህ የመጀመሪያዋ ሴት ስሟ ምረት ወልድ ሁለተኛው ይስሐቅ ሶስተኛው ያዕቆብ ይባላሉ እንዳትመነኩስ የሚል ነው መጀመሪያ የተነገረኝ ማለት ነው መንኩሼ መንኜ ማስተማር ስለምፈልግ ማለት ነው ነገር ግን ያ እንዳልመነኩስ የነገረኝ ነገር እግዚአብሔር ያዘዘኝ ትእዛዝ መተላለፍ ስለማልችል ይህ የሚሆንልህ ብሎኛልና ይህ የሚሆንልህ 15 ጊዜ ትታሰራለህ 15ቱ እስራት ሲያልቅ ልጅቷን ታገኛታለህ ምልክቷ እንዲ ነው ብሎ እግዚአብሔር ነግሮኛል ስለዚህ 1990 ዓመተ ምህረት ጨረስኩ 15ቱ እስራት ደርግ 9 ኢህአዴግ 6 ጠቅላላ 15 ሆነ መቼ ከአደራያን ከከርቸሌስ ጨርስ በዛ አንድ አመት 15 ስራት ጨረስኩ ማለት ነው ከዛ በኋላ 1980 አራት ቅዱሳኖቹ ደግሞ አንድ አጋጣሚ ቆርቆሮ ግዛልን አሉና ሶስት ሆነው መጡ እኔ ቤት መኪናና ስንቼ 50 ቆርቆሮ ነው የሚገዛው እሱን ገዝቼ የላድርስላቸው ስላቸው ዳርማ ላድርስልን አሉ ከዛ ዳርማር ሄድን ዳርማር ስንደርስ ቤቱ ከዳርማር አጠገብ ነው ከዛ ገባን ቆርቆሮውን እያወረድን ሳለ ያቺ ልጅ መጣች ገና 21 አመት ምናምን ነው እድሜው እና ትንሽ ልጅ ነች ተትምህርት ቤት ልክ 6 ሰዓት ሆኗል ልክ ሳያት ያቺ ልጅ ናት ገና ከ18 አመት በፊት የተነገረኝ መልኳንም ምልክቷንም አሳይቶኛል 18 አመት ሆኗል ግን በዛ ሳያየዋት ከዛ በኋላ በቆርቆሮና ወረና አርግቡ ግቡ ቤት አሉ። ቤት ግቡ ሲሉ እናትየዋ እሺ ብለን ገባን ጸሎት አደረግን። ከዛ ለእናትየዋ በሉ እንግዲህ ቅዳሜ እቺን ልጅ ይዘው እንዲመጡ አልኳቸው። ለምን አሉ? አይ ዝም ብለው ይዘው ይምጡ አልኳቸው። ውጭ ሀገር ይልኩልኝ ነው? አዎ ችግር የለም። የሰው ይምጣልኳቸው
ቀዳሚ ጠዋት ሁለት ልጆቻቸውን ይዘው አመጧቸው ማለት ነው። ከዛ እቺ ኤደን ደበበ ትባላለች ለሷ ካርድ ሰጠዋት። በያሁን በሳምንት 3 ቀን የመጣሽ አብረን እንጸልያለን እቺ መግቢያ መውጫሽ ነች ብዬ ካርድ ሰጠዋት። በሳምንት 3 ቀን ከኔ ጋር የመጣች እንጸልይ። ከዛ እሷ መሻለች የመጣች እየጸለይ ከዛ አንድ 3 ወር ቆየ። ከ 3 ወር በኋላ ያው ተጋባ። የመጀመሪያዋ ምህረት ወልድ እንደ ተባለው ተወለደች ማለት ነው። ከዛ እንግዲህ እንደ እግዚአብሔር ፈቃድ ትንቢቱ በዚህ መልክ ሲፈጸም በህይወት ታሪክ መጽሐፍ ላይ ጽፌያለሁ። አስቀድሙ ያንን የሚያውቁ ምንም አላሉ። ምክንያቱም ደርጊ 83 አመት አይዘልም የስላሴ በር ይከፈታል የሌናው ይወድቃል እንደዚህ ስላቸው ያደርጎታልና ያ ሁሉ ከሚስታገባለው 3 ልጅ ወልዳለው እንደዚህ ትድሩኛላችሁ ያልኩ እናገራለሁ። ያውቃሉ ትንቢቱን የሚያውቁ የሰሙ ያውቃሉ። ግማሾቹ የተናደዱ ቀደም እንደተባለው ፓትርያርክ ይሆናል የሚል ሐሳብ አላቸውና እንዲ ፓትርያርክ ሆኖ የኢትዮጵያ ቤተክርስቲያን ይመራል ስንል እንደዚህ ይላሉ። በሐሳብ የራሳቸው ሐሳብ ነው። ግማሹ ደግሞ እንዴት ባህታ ያገባል ይላሉ። የባህታውያንን የመነኩሴን ልዩነት አያውቁ አለማወቃቸው ነው። ባህታዊ ማለት ብቸኛ ችግረኛ ማለት ነው። ባህታዊ ብቸኛ ችግረኛ ማለት ነው። ስለዚህ ከናቱ ማህፀን ጃንጀረ ባሆኑ የተወለደለ ሰው የሰለበዋለ ራሱን የሰለባለ ይላል የማቴዎስ ወንጌል ምዕራፍ 19 ላይ እንደ ስጦታው። ስለዚህ ከመነኮሰ መመለስ አይችልም። መነኮሰ ሞተ ማለት ነው። የሞተ ሰው እንደማይነሳ መነኩሴም ወደ ዓለም መመለስ አይችልም። ማግባት አይችልም። ባህታዊ ግን መመለስ ይችላል፣ መመንኮስ ይችላል። ሁለት እድላለሁ። ባህታዊ ነው፣ መናይ ነው። ባህታዊ ማለት መልክተኛ ማለት ነው። ዞሮ ዞሮ የተለየ መልክተኛ ማለት ነው። አሁን አንዳንዶቹ ባህታዊ የሚኖረው በጫካ ነው፣ በበረሃ ነው እንደዚህ ይላሉ። ባህታዊ ቦታ የለው። ምክንያቱም በተራራ ይኖራል፣ በዋሻ ይኖራል፣ በከተማ ይኖራል። ተላላቆቹ እነ ኤልያስ በተራራ ይኖራሉ፣ ግን የሚያስተምሩ ከተማ ነው። እነ ዮሐንስ መጥምቅ በተራራ በምድረ በዳ አደጉ፣ ያስተማሩ ግን ከተማ ነው። እና ትልቆቹ ባህታውያን የሚያስተምሩት ቤተ መንግስት ድረስ እየሄዱ የሚሰሩት ስራቸው አገልግሎታቸው ተልኳቸው ከተማ ነው። እነ ኤልያስም የተላኩ በዚህ ነው፣ ወደ ነገስታቱ የተላኩ። ዮሐንስም መጥምቅ የተላከ ወደ ነገስታቱ ነው፣ እነ ሄሮድስን እንዲሰብክ። እና ስለዚህ ባህታዊ ቦታ የለው። ትልቅ ስህተት ነው ይሄ። በረሃን የሚኖረው ጫካ ነው የሚኖረው እንደዚህ ነው የሚኖረው። ይሄ ትልቅ ስህተት፣ አለማወቅ፣ መሳሳት ይሄ ነው። መነኮሳት ከሆነ ደግሞ የወንድ ገዳም አለ፣ የሴት ገዳም አለ። ተወስኖ ተከልክሎ ከሴት ርቆ ንጽህን ጠብቆ መኖር ግድ ነው። ባህታዊ ግን እንደዛ አስተምሮ አስተምሮ መልእክቱን አድርሶ እንደዚህ ብሎ መጨረሻ ላይ የሚመነኩስ አለ። ተመልሶ አግብቶ የሚኖር አለ። እንደ ትዕዛዙ ነው። ለምን ባህታዊ ሆነ ማለት መነኮሰ ማለት አይደለም። እና መጀመሪያ የብህትናውን ስርዓት ከመጽሐፍ ቅዱስ ያላወቁ የኦርቶዶክስ ተዋህዶ ቤተክርስቲያንን ስርዓት ያላወቁ ስለሆነ ጥቂት ሰዎች በዚህ ተደናገጡ። እንዲህ ባህታዊ እንዴት ያገባል? እንደዚህ አለማወቅ ማለት ነው።
ግን ብዙ በዝ ምክንያት ደግሞ ብዙ ሰው አወቀ። ባህታዊ ማን ነው? መነኩሴ ማን ነው? ጳጳስ ማን ነው? ቄስ ማን ነው? መነኩሴ ማን ነው? ቆሞስ ማን ነው? ብዙ ሰው ያወቀው በእኔ ነው። ከዛ በፊት ልክ አንድ ባህታዊ እንደ መልአክ ነበር የሚታይ። አንድ ባህታዊ በቃ በቅቶ በቃ እንደ ሰንሰለት ካሰረ ጸጉሩን ካስረዘመ መልአክ ነው በቃ በቅቷል ነበረ የሰው አመለካከት። ባህታዊ ገብረ መስቀል አገቡ ሲባል ግን ዓለም መነጋገር የሆነ ዓለም ደግሞ ባህታውያን ለካ ማግባት ይችላሉ የሚለውን መነኮሳት ማግባት እንደማይችሉ ባህታውያን ማግባት እንደሚችሉ መመርኮስ እንደሚችሉ ይሄንን ከአባቶች ከጳጳሳት ከካህናት ከመምህራን ከሊቃውንት እየጠየቀ የተረዳው በዚህ ምክንያት። አሁንም ያን ጊዜ አገቡ ሲባል ጠፍቶ የነበረው እየጠየቀ የተረዳ መጽሐፍ ቅዱስ ያነበበ መጽሐፍ ያነበበ ተረድቶ አሁን ደግሞ ተመልሶ ልክ እንደዛ የተጠለቀለቀበትን ሁኔታ እያየን ያለነው ማለት ነው። አሁን በቤተ ክርስቲያንም በንግስም ቦታ ቤትም በንዝም በዚችም ባለችን ግቢያችን ጠባን አሁን በቀን ሁለት ጊዜ ፈረቃ ጧትና ማታ ምናስተምረው በዚህ ምክንያት ነው። እና ገባው ተማረሰው ካል ተማረሰው ሁሉ ጊዜ ወደ ስጋዊ ሐሳብ ወደ ስጋዊ ፍላጎት እል ይውስጥ ይገባል ማለት ነው። መንፈሳዊነት አይደለም እል ስጋዊ ሐሳብ ሰው ሲይዘው እግዚአብሔርን ማይጠይቅም በቃ እንደዚህ ነው ያለ ይላል። እና አሁን ግን ብዙ ሰው ከትንሽ እስከ ትልቅ ድረስ ያላወቁ ሰዎች ያወቁበት ትልቅ ትምህርት እግዚአብሔር ነው ሲስተሙን የሰራው እግዚአብሔር ነው ያደረገው ግን ሁሉ ብዙ ሰው ተምሮበታል። ባለቤቶት እና ልጆቹት አብረውት ነው የሚኖሩት ወይስ ሌላ ቦታ ነው የሚኖሩት? መጀመሪያም ከኔ ጋር አይኖሩም ዛሬም ከኔ ጋር አይኖሩም። እና መጀመሪያም በእናት አባቷ ቤት ልደታ አካባቢ ዳርማር እንኖር የነበረው እዛ አንድ ክፍል ተሰጥቷን ያውን በሳምንት ሁለት ቀንም ሶስት ቀንም እሄዳለሁ እዛ እናት አባቷ ቤት እሄዳለሁ። ክፍል አለን የራሳችን ክፍል አለን እኔ እሄዳለሁ እንጂ እነሱ አይመጡምና እኔ እየሄድኩ እዛ አድር ነበረ እንኖር ነበረ። እነዚህም ልጆቹ እንግዲህ እስኪመጡ ድረስ እዛ ነበር። ኋላ ከ1984 እስከ 86 ሁለቱ ልጆች እስኪወለዱ ድረስ ያው አብረን ነበር። ከዛ በኋላ ግን ያው ወደ ውጭ ሀገር እሷ ሄደች ወደ ስዊድን ሀገር ሄዳለች በዛ ነው የምትኖረው። ልጆቹ ደግሞ አሁን እንግዲህ 17 እና 18 አመት ሆነዋል አሁንም አያታቸው ጋር ይኖራሉ። እስኪ ወደ በጎ ተግባር ስራ እንመለስና እንግዲህ በደብረ ብርሃን ገና መጀመሪያ ምንና ሲገቡ የጀመሩት የበጎ ተግባር ስራ አለ። አሁንስ ያ የበጎ ተግባር አገልግሎት የበጎ ተግባር ስራ ቀጥሏል ወይ? አሁንስ ምን ደረጃ ነው ያለው? እግዚአብሔር የተመሰገነ ይሁን። እንግዲህ ደብረ ብርሃን ሁለት ማህበር መስርቻለሁ። አንደኛው ሰላማዊ ፍቅር የክርስቶስ ቤተሰቦች የሚል መንፈሳዊ ማህበር ሰንበትን የሚያከብሩ ቡና የማይጠጡ ጫት የማይቅሙ እነዚህን ያደራጀሁበት ነው። ይሄ ሲጓዝ ደብረ ብርሃን ጊዮርጊስ ነበር። ከዛ ውጭ ሀገርም አሜሪካንም ሁሉ ተቋቁሟል። ጀርመንም ቀጨኔ መድኃኔዓለም እስካሁን አለ። ጴጥሮስ ወጳውሎስ ቤተክርስቲያን እስካሁን አለ። ያ ማህበር እሱ ማህበር የሃይማኖት እውቀት ማስፋፊያ ማህበር ወይም የማማ ተብሎ እስካሁን ድረስ ይኸው አለ ማለት ነው። ህጋዊ እውቅና አግኝቶ የማማ ወይም የሃይማኖት እውቀት ማስፋፊያ ማህበር የተባለው እሱ ነው። አሁን በስሩ 19 የጽዋ ማህበርን አቋቁሞ በዚች በቀጨኔ ምዕራፈ ቅዱሳን የሰገነት ኪዳነ ምሕረት ቤተ ጸሎት ውስጥ የምንገለገልበት የሃይማኖት ተግባር እሱ ነው።
ያ ማህበር ነው እዛ ደብረ ብርሃን የመሰረትኩት በ1980 ዓመተ ምህረት። ሁለተኛው ደግሞ ቤተ አረጋውያን በሚል ደብረ ብርሃን የተመሰረተው በጎ አድራጎት ማህበር ነው። ይሄ በጎ አድራጎት ማህበር አዲስ አበባ መካነ ህዙናን በጎ አድራጎት ማህበር ተባለ። አሁን ደግሞ በዳግም ምዝገባ ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር በሚል ህጋዊ ዕውቅና አግኝቶ እስካሁን ድረስ ይኸው 80 አረጋውያን ይጦራል፣ 150 ህፃናት ያሳድጋል፣ ይንከባከባል። መንፈሳዊው የሃይማኖት ተቋም ሆኖ እየተገለገልንበት እንገኛለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከት ወንጌልና ሐዋርያዊ ተልእኮ መምሪያ ስር በመሆን በየሶስት ወሩ ሪፖርት በማቅረብ ከዛ ፈቃድ ተሰጥቶን እንገለገላለን እናገለግላለን። በዚህ መልኩ ሁለቱም ማህበር በህጋዊ ዕውቅና ስራ ላይ ናቸው። አሁን እየሰራ ነው ያለ። በጣም ደስ ይላል። እንግዲህ ሌላው ከዚህ ከበጎ ተግባር ስራ ባሻገር አረጋውያንን ከመርዳት ህፃናትን ከመደገፍና ከማስተማር ባሻገር በኢትዮጵያ ውስጥ በተለያዩ ቦታዎች አብያተ ክርስቲያናትን የመገንባት ስራዎች እየተከናወኑ ይገኛሉ። እስካሁን ምን ያህል ቤተክርስቲያናቶችን ለማስገንባት ቻሉ? ሲያስገነቡስ የገንዘብ ምንጮት ከየት ነው? ከዚህ ጋር ተያይዞ ደግሞ እንዲመለስልኝ እንፈልገው ለነዚሁ ቤተ ክርስቲያናት በጣም በርካታ የሆኑ መጽሐፍን እያሳተሙም ይሰጧቸዋል። በነፃ ነው የሚሰጧቸው። መጽሐፍ ለማሳተም እንግዲህ ገንዘብ ያስፈልጋል፣ የገንዘብ ወጪ ያስፈልጋል፣ አቅም ይጠይቃል። እርስዎ አሳትበው ሰዎች እንዲማሩ እንዲያውቁ መጽሐፉን ሲሰጡ የገንዘብ ምንጩ ምንድን ነው? ሁለቱም ጥያቄዎች አያይዘው ይመልሱልኝ። በጣም ጥሩ ጥያቄ ነው። እንግዲህ ወንጌል ምን ይላል? በነፃ ተቀብላችሁ በነፃ ስጡ ይላል። በነፃ ተቀብላችሁ በነፃ ስጡ ይላል። እውቀቱን፣ ጤናውን፣ ሰላሙን በነፃ ነው እግዚአብሔር የሰጠን። ለእኔ የሰጠኝ አስተማሪዬ፣ መምህሬ፣ መሪዬ፣ አባቴ እግዚአብሔር ነው። ይህንን የሰጠኝን ስጦታ በነፃ መስጠት አለብኝ። እኔ እስከ ዛሬ ድረስ በገንዘብ ተቀጥሬ አላውቅም፣ ደሞዝም አግኝቼ አላውቅም፣ ወደፊትም አልቀጠርም፣ ገንዘብ አልፈልግም። ምክንያቱም የዕለት ጉርስ፣ የዓመት ልብስ ካለን ሌላ አያስፈልገን። ስለዚህ እንኳን ለእኔ ለልጆቼ እኔ አንድ ቀን ልብስ፣ ጫማ፣ ማሳደጊያ ገዝቼ አላውቅም። በተራ ህዝቡ በተራ በወረፋ አንዱ ጫማ፣ አንዱ ልብስ፣ አንዱ ትምህርት ቤት ክፍያ ምናምን እያደረገ ነው እስካሁን ድረስ ያደረሳቸው ማለት ነው። አንድ ቀን እኔ ስለ ልጄ፣ ስለ ሚስቴ፣ ስለ ልጆቼ አስቤ አላውቅም። ሁሉም ሰው ነው የሚያደርገው ማለት ነው። ያም እንግዲህ የወንጌሉ ፍቅር ነው። ስለዚህ እኔን እየተንከባከበኝ ነው እግዚአብሔር። በምግቤም፣ በልብሴም፣ በኑሬም፣ በህይወቴም፣ በእውቀቴም፣ በሁሉም እግዚአብሔር እኔን እየተንከባከበኝ ነው። ስለዚህ እግዚአብሔር በነፃ ተቀብላችሁ፣ በከንቱ ተቀብላችሁ፣ በከንቱ ስጡ የሚለውን ቃል መተግበር ነው የኔ ዋና አላማዬ ማለት ነው። በዚህ መሰረት ቤተ ክርስቲያን የምናሰራው በጉዞ በመንፈሳዊ ጉዞ እና በጉባኤ ነው። አንደኛው መንፈሳዊ ጉዞ እናዘጋጅና እዛ የሚሰራው ቤተ ክርስቲያን እንሄድና አንዱ ቆርቆሮ፣ አንዱ ብረት፣ አንዱ ድንጋይ፣ አንዱ አንድ ቤተ ክርስቲያን በአንድ ቀን ጨርሰን እንመጣለን። ጉባኤ ላይ ደግሞ ልዩ የጉባኤ መርሃ ግብር እናዘጋጃለን። በዛ ጉባኤ ላይ የሚሰበሰበው ገንዘብ ቃል የሚገባው ያንን ሁሉ አድርገን አንድ ቤተክርስቲያን እንሰራለን። እና አሁን እስካሁን ድረስ በገጠር በከተማ በዚህ 30 ዓመት የተመረቁት ቤተክርስቲያኖች ብቻ 968 ሆነዋል። አሁን በዚህ በሚያዝያና በግንቦት የሚመረቁ ነበሩ። በዚህ በኮሮና ምክንያት አልተመረቁም። ቢመረቁ ኖሮ 1006 ይደርሱ ነበር። ቢመረቁ 1006 የተመረቁት ግን ተሰርተዋል። ያው ከአንድ ሺህ በላይ ብለን እንይዛቸዋለን ማለት ነው። ስለዚህ ከአንድ ሺህ በላይ ስናሰራ 6 ሰው ግን
ስድስት ሰው ግን አንድ ቤተክርስቲያን ስድስት ቤተክርስቲያን አሰርተውልኛል። ምንም ገንዘብ ሳይለመን ምንም ቦታውን ብቻ ቤተክርስቲያን ስጡን አሉኝ። ያን ሰጠዋቸው የገጠር ቤተክርስቲያን በራሳቸው አብሎ ጀምሮ አስመረቀው ቁልፍ ያስረከቡ ስድስት ሰዎች አሉ በራሳቸው። እነኚህን ኒውዮርክ ተባበሩት መንግስታት በየአመቱ ስብሰባ ሄዳለው በድርጅት የምክንያት እዛ ውስጥ ነው ያገኘዋቸው። አስራ በቁራታቸውን አጠራቅመው አንድ ቤተክርስቲያን ስድስት ሰው አሰርቷል። ሌላውን ግን ያው በማስተባበር አንዱ ቆርቆሮ አንዱ በር አንዱ መዝጊያ እንደዚህ በመቻል ነው። እና አሁንም እኛ ቤተክርስቲያን የገጠር ቤተክርስቲያን እና ገዳማት ላይ ነው የምንረዳው። ከተማ ያለው ሰው አለው ማስተባበር ይቻላል ከተማ ያለው። ነገር ግን ገጠር ላይ ያለው ረዳ ስለሌለው የኛ ዋና ታርጌት ገዳማት ላይና ገጠር ቤተክርስቲያን ላይ ነው የምንሰራው። በዚህ መልኩ እየሰራን ያለ ነው። ሌላው ደግሞ እንግዲህ የመጽሐፉን የጠየቀኝ መጀመሪያ ነው ለቤተክርስቲያን ማሰሪያ ብለው ሶች ገንዘብ ይሰጡኛል። ከዛ የሚጠቅም መጽሐፍ ካገኘው ጥሩ መጽሐፍ ካዘጋጀው ያን መጽሐፍ አሳተሜ መጽሐፉን እሰጣቸዋለሁ። ለቤተክርስቲያኖቹ በነፃ ነው እሰጣቸው። 100ም 200ም እስከ 500 ድረስ መጽሐፍ እሰጣለሁ። እና ሰጥና ተሸጦ ለዛ ቤተክርስቲያን ገቢ ይሆናል። ሁለት ጥቅም ነው። በአንድ ድንጋይ ሁለት ወፍ ማለት ነው። አንደኛው ያንን መጽሐፍ ያገኘው ሰው ትምህርት ያገኝበታል ማለት ነው። ትምህርት ይማርበታል ማለት ነው። ሁለተኛው ደግሞ ገንዘቡን ቤተክርስቲያኑ ይረዳበታል ማለት ነው። ስለዚህ እኔ የማገኘው ከቤተክርስቲያን ማሰሪያ ላይ ነው መጽሐፍ ማሳተመው። ያንን መጽሐፍ ሸጨ ግን ለራሴ ይዣል መጣም ለየቤተክርስቲያኑ እሰጣዋለሁ ማለት ነው። እና እኔ በዩቲዩብ ስለማስተምር ብዙ ማህበረተኛ አለኝ። በቴሌግራም ብዙ ማህበረተኛ አለኝ። በዋትስአፕ ብዙ ማህበረተኛ አለኝ። በዓለም ላይ በርካታ ደቀ መዛሙርት፣ በርካታ አገልጋዮች፣ በርካታ የእምነቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ብዙ አሉ። እነዚህ አስራ በኩራታቸውን እንዲያወጡ ነው እኔም ማስተምራቸው። ለቤተክርስቲያን ሲባሉ ለቤተክርስቲያን ይሰጣሉ፣ ለገዳማ ሲባሉ ለገዳማ ይሰጣሉ፣ ለቀለብ ሲባሉ ለገጠም አትርሱን የሚላለ ለአትርሱን ይሰጣሉ። ሁሉም ነገር ከነዚህ ከበጎ አድራጊዎች ከሰጮች ነው የማገኘው። እኔ ከነሱ እቀበላለሁ፣ ለነዚህ ደግሞ እሰጣለሁ። መሸጋገሪያ ድልድይ ነኝ። እኔ ጋ ግን የሚያድር ነገር የለም። ዛሬ ከመጣ ነገ ለተባለው ነገር እሰጣለሁ። ስለዚህ በዚህ ደግሞ የሚታይ ነገር ነው የምሰራው። ድብቅ ነገር አልሰራም፣ አልዋሽም፣ አልሰርቅም፣ አልደብቅም። ስለዚህ እዚህ ጋ የሰጡኝን ገንዘብ ይኸው እዚህ ጋ ውዬልሃለሁ። በአካልም እንዲያዩ፣ በጆሮም እንዲሰሙ፣ በአይንም እንዲያዩ፣ እየሄዱም ራሳቸው እንዲሰሩ ስለማደርጋቸው ግልጽ ነው። የእኛ ስራ ግልጽ ነው። ለገንዘብ ማጠራቀም ወይ ለካፒታል ወይም እኛ ሌላ ግንባታ ለማካሄድ አላማም ስለሌለን የሰውን ገንዘብ ላሰቡበት ሰዎቹ ይሄ ለዚህ ይሰጥልኝ፣ ይሄ ለዚህ ይሰጥልኝ፣ ይሄ ለዚህ ይዋልልኝ፣ ይሄ ለእንዲህ ይሆንልኝ ይላሉ። ሲልኩ ገንዘቡን ያንን እንዳሉት እናደርግላቸዋለን። ግልጽ ሆኖ ስለሚያዩት አመኔታው በዚህ ስለመጣ በእውነት በከተማም ሆነ በገጠር እኔ ከምለው በላይ እያንዳንዱ ገዳማትና እያንዳንዱ ቤተክርስቲያን ቢጠየቅ ስለ እኔ ይናገራል ማለት ነው። የገቢ ምንጫችን ገቢያችን ሰው ነው። ይሄ ደግሞ የጌታ ኢየሱስ ክርስቶስ ስራ ነው። ጌታ ኢየሱስ ክርስቶስ በዚህ ዓለም ላይ መቼም ገንዘብ ሰበሰበ ይህን ኃጢአት አደረገ የሚለው የለም።
ምክንያቱም እሱ የሰበሰበው ሰው ነው። ስለዚህ በየትም ሄዶ የተራባውን አጥግቦ ሙማኑን ፈውሶ ሙቱን አንስቶ ይመጣል። ያሚከተለው ሰው የ5000 ህዝብ የ5 ገበያ ያክል ህዝብ ይከተለዋል። ስለዚህ የሰበሰበው ሰው ነው። ገንዘብ ፎቅ አልሰራም፣ ገንዘብ አልሰበሰበም፣ ወይ ሀብታም ለመሆን ወይም ስልጣን ፍለጋ አይደለም የመጣው። ልክ የኢየሱስ ክርስቶስ ያደርግ የነበረው የኔ ዋናው ታርጌት ሰው ማግኘት ነው፣ ሰው መፈለግ ነው። ምክንያቱም ሰው ካለ ነፍስ ካለው መንግስተ ሰማያት ለመግባት የተዘጋጀ ሰው ጽድቃለሁ ብሎ ያሰበ ሰው ጽድቅን ነው የሚመኘው የሚያስበው። እኔ ደግሞ ሰው ማጽደቅ ነው የምፈልገው። ጾሞም ጸልዮም ሰግዶም ምክር ሰምቶም ወንጌል ሰምቶም መጽውቶም እንዲድን ነው የምፈልገው። ስለዚህ መጀመሪያ እኔ ገንዘቡን ሳይሆን የምፈልገው ሰውየው ነው የምፈልገው፣ ሴትየዋን ነው የምፈልገው። ያቺ ነፍስ ነው የምፈልጋት፣ ሰውየው ላይ ያለች ነፍስ፣ ሴትየዋ ላይ ያለች ነፍስ። እሷ ካለች እሱ ካለ ገንዘቡ አለ። ስለዚህ የኔ ካፒታል የኔ ምንሪልነት የኔ ሀብት ንብረት እምላቸው በዓለም ዙሪያ ያሉ የተመረጡ ክርስቲያኖች፣ የተመረጡ አማኞች፣ የተመረጡ በጎ አድራጊዎችን ነው። በዚሁ በምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ከሚሰጠው መንፈሳዊ አገልግሎት መካከል የቄደርና የመላ ጸሎት በዋናነት የሚጠቀሱ ናቸው። እስኪ ስለ ቄደርና የመላ ጸሎት ለየት የሚያደርገው ነገር ምንድን ነው? የመላ ጸሎት ሰውንና እግዚአብሔርን ያስታርቃል። መላ ማለት መማለል፣ መለመን፣ ከእግዚአብሔር ጋር መገናኘት፣ ይቅርታ ማግኘት፣ ንስሐ መግባት ማለት ነው። ስለዚህ መላው ብዙ ሰው ድኖበታል። አጫሽ የነበረው፣ ጠጭ የነበረው፣ ችግር ውስጥ መከራ ውስጥ የነበረ ሰው ነፃ የወጣበት በዚህ መላ ጸሎት ነው። ሁሉ ሰው ይወደዋል፣ ሁሉ ሰው ይፈልገዋል፣ ሁሉ ሰው ይጠቀምበታል። እና መላው ዋና ከእግዚአብሔር ጋር የምንገናኝበት ሀገርም የሚጠቅም ሰውንም የሚያድን ትልቅ መሳሪያ መላ ነው። መላ ጸሎት ነው። በተለይም ከ1-7 ወር በገባ ከ1-7 ዋና በየትኛውም ገዳማትና የቅዱሳን ጸሎት የሚያርግበት መስዋዕት የሚቀርብበት ከእግዚአብሔር ጋር የሚገናኙበት ስራ የሚሰራበት ስለሆነ ከ1-7 ሁሉ ጊዜ ጸሎት አለ እና መላ አለ። መላ ከእግዚአብሔር ጋር ያገናኛል ማለት ነው። ሌላው ደግሞ ቀደር ጥምቀት ደግሞ እንግዲህ መጽሐፈ ቀንዲል መጽሐፈ ቀደር ይባላል። ቀደር ማለት በንጹህ ውሃ መረጨት ማለት ነው። ስለዚህ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 24 ላይ በግልጽ እንደተጻፈው በንጹህ ውሃ ረጫችኋለሁ፣ ከርኩሰታችሁ ትነጻላችሁ፣ ኃጢአታችሁ ይደመሰሳል፣ እኔም አባት ሆናችኋለሁ፣ እናንተም ልጅ ትሆኑኛላችሁ ብሎ እግዚአብሔር የተናገረበት ስለሆነ ቀደሩ በቅባ ቅዱስ በጸሎት ተለውጦ አንድ ክርስቲያን በየአርባ ቀኑ ሲጠመቅ በየአርባ ቀኑ ኃጢአቱን ተናዞ አበስ ገበር ክፍቱኝ አባቴ ሲል ኃጢአቱ ይደመሰስለታል፣ ይሰረይለታል። በዚህ ብዙ ሰዎች ወደ ነፍሳቸው ተመልሰውበታል። ከኃጢአት ከዲያብሎስ ወጥመድ አምልጠውበታል። ስለዚህ ይሄ ከ30 ዓመት በላይ ከኔ አልተለየም እና ያው ካህናት ያስጠምቃሉ፣ ይናዛሉ፣ ቅኖና ይሰጣቸዋል። ቅኖናቸውን ሲጨርሱ ደግሞ ፍትሐ ዘወልድ ይደገምላቸዋል። ይሄ በዋናነት አሁን እዚህ በሰገነት ቅዱስ ኪዳነ ምሕረት በዋናነት አሁን ቦታው መጥበቡ ነው። በፈረቃ 2-3 በፈረቃ የሚኬደው ቦታው በመጥበቡ ነው እንጂ ሰው ልክ እንደ ጃል ሜዳ የሚያስፈልገው ነው። ሁሉ ንስሐ መግባት ይፈልጋል። በዚህ ቀደሩ በየአርባ ቀኑ በ318 ሊቃውን የተደነገገ ህግ ነው። አንድ ሰው በአርባ ቀን ሲጠመቅ የአርባ ቀን ህፃን ይሆናል። በቃ ያንን ኃጢአቱ ይደመሰስበታል። ቀደር ትልቅ መሳሪያ ነው። ስለዚህ እነኚህ መላና የቀደር ጥምቀትና ደግሞ ዋናው ወንጌሉ ነው።
ስብከት አለው እንግዲህ ለመህላውም ስብከት አለው ለቀደሩም ስብከት አለው የሽፍልጥ ማሰሪያው ለጥ እንደሚባለው ትልቁ ለመህላው ለቀደር ጥምቀቱ ስብከቱ ነው ማሰሪያው ጥሩ ጥሩ ሰባካያኖች አሉ እኛም ሰብካለው እነኚህ ሶስቱ ተጣምረው ነው ሰዎች የሚድኑበት አገር የሚድንበት ነው ሊቀት ጓን መምር ገብረ መስቀል ኃይለ መስቀል በአሁን ሰዓት ምን እየሰሩ ነው ወደፊትስ ምን አስበዋል ኒስ ካሁን እየሰራው ያለውት ያንኑ ስራ ያን ነው አንድ ሰባት ስራዎች አሉ እነኚህ ሰባት ስራዎች ምንድናቸው አንደኛ ሰዎችን ለንስሐ ማብቃት ለቀደር ጥምቀት ለንስሐ ማብቃት እንግዲህ በቴሌቪዥን አስተምራለሁ በናሆ ቴሌቪዥን ላይ አስተምራለሁ በኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን አስተምራለሁ በኢንተርኔት በዩቲዩብ በሁሉ አስተምራለሁ በጉባኤ አስተምራለሁ ቤተክርስቲያን አስተምራለሁ በመድረክ አስተምራለሁ በጽሁፍ መጽሐፍ በመጽሐፍ አስተምራለሁ እስካሁን ወደ 42 መጽሐፍቶችን ጽፌያለሁ ስለዚህ ያባቶችን ነገር ነው ማራምደውና አንዱ ሰዎችን ለንሳ ማብቃት ነው አንዱ ስራይ ሁለተኛው ስራይ ደግሞ ካንድ እስከ 7 በየወሩ ምህላ ጸሎቱን መምራት ነው እና ከህዝብ ጋር ምህላ ጸሎቱን መምራት ነው ይሄ ጸሎት ለዓለምም ለሀገራችን ለኢትዮጵያም ለዓለምም የሚጠቅም መህላ እናደርሳለን ማለት ነው ሶስተኛው ስራዬ ደግሞ በየገዳማቱ በአመት 3 ጊዜ እርዳታ ያትርሱኝ ይሰጣል በገና ጾም በአብይ ጾም በፍልሰታ ጾም ያትርሱኝ ሽምብራ ጧፍ ሻማ እጣን እየሰበሰብኩ ያንን በከነ ክርስትና ስማቸው እየሰጠው አጸለያለሁ ማለት ነው እና ይሄ ሶስተኛ ስራ ነው ያትርሱን ስራ በየገዳማቱ አሁን ደግሞ በኮረና ምክንያት ከአርባ ገዳማት በላይ ያው የቀለም መግሻ ሰጥተናል ማለት ነው እና አራተኛው ደግሞ ስራዬ በአመት 5 ጊዜ ድሆችን መመገብ ድግስ ደግሶ መመገብ ነው እነኚህም የበጎ ፈቃደኞች ኮሚቴዎች አሉ አስተናጋጆች ሰራተኞች ብዙ አለ ህዝቡ ከኔ ዙሪያ ነው ያለው በዛ ምክንያት የቅዱስ ዮሐንስ የገና የትንሳኤ የግንቦት ማርያም እና ሐምሌ ስላሴ በአመት 5 ጊዜ ድግስ ደግሶ 5600 ድሆችን የምሳ መገባ እናካሄዳለን ይሄ አራተኛው ስራዬ ነው ሌላው ደግሞ አምስተኛው ደግሞ የቤት ለቤት ድጋፍና እንክብካቤ ነዝህን በስራ አስፈጻሚነት እመራለሁ አስተዳድራለሁ 80 አልጋ ቁራኛ ህመምተኞች አሉ 150 ህጻናት አሉ በመንፈሳዊ ኮሌጅ የሚማሩ 30 ደቀ መዛሙርት አሉ በስላሴና በሰዋሰው ብርሃን እነዚህ እናስተምራለን በ3 አመት ነው የሚመረቁ እንደገና ደግሞ የ አካል ጉዳተኞች ከኤችአይቪ ጋር የሚኖሩ እነዚህንም ጎዳና ተዳዳሪዎችን በማሰልጠን ራሳቸው እንዲችሉ ማቋቋም ይሄንን ስራ እንሰራለን ይሄ አምስተኛው ስራዬ ነው ስድስተኛው ደግሞ በየቤተ ክርስቲያኑ በንክስ ላይም በመድረክ ላይም ዘማሪ ሰባኪ ይዤ ይሄድኩ ማስተማር ስፖንሰር መሆን ህዝቡ ወንጌል እንዲያገኝ በገጠር በከተማ እየዞርኩ ደሞ እዛው ደሞ እያስተባበርኩ ቤተክርስቲያናት ገዳማትን መርዳት ሰው
ይሰማኛል በእውነት ደስ የሚል ህዝብ ነው አንድ ቃል ከተናገርኩ 100 ሺህ ብር መፈልግ ከሆነ ያንለታ እዛ ቤተክርስቲያን ውስጥ 100 ሺህ ብር ነው መፈልገው ካልኳቸው 100 ሺህ ብር አዋጣ ያመጣሉ 50 ሺህ ብር ነው መፈልገው ካልኳቸው 50 ሺህ ብር እና እዛ በሄድኩበት ሰዎቹም አስበው ነው የሚጋብዙኝ ይሄን ያህል ባተ ገብረ መስቀል ከመጡ ይሄን ያህል ገንዘብ እናገኛለን ብለው ነው የሚጋብዙኝና ያንን አደርጋለሁ ማለት ነው ይሄ ስለዚህ በመድረክ በስብከት ዙሪያ ስፖንሰሩም ዙሪያ በሚሆን ይሄ ስድስተኛው ስራዬ ነው ሰባተኛውና የመጨረሻው ደግሞ የቢሮ ስራ እለት በሁለቱ ማህበር በኩል የበላይ ኃላፊ ነኝ የማህበሩ መስራችና የበላይ ኃላፊ እንደመሆን የመጣን ለሃይማኖት ተቋም ማስፋፊያ ማህበርም ለፍኖተ አብርሃም የብዙሃን በጎ አድራጎት ማህበርም የቢሮ ስራዎችን እሰራለሁ በቅዳሜ ደግሞ በዩቲዩብ ጥያቄና መልስ አስተላልፋለሁ 34 ሰራተኞችን ቀጥረን ያስተዳደርን ደሞዝ እየከፈልን የቢሮ ስራ እየሰራን ደሞ ትንሽ ያቅመን በየሰዓቷ ጸሎት እየጸለይን እግዚአብሔርን ያመሰገን እየለመንም እንገኛለን እነኚህ 7 ስራዎች እለት የማከናውናቸው የምሰራቸው ነገም የምሰራቸው ዛሬም እየሰራኋቸው ያለሁት ነገም የምሰራቸው እነዚህ ናቸው ይሄ በጎ አላማ ይሄ በጎ ተግባር እንዲስፋፋ እንዲጠነክር ለብዙዎች ተደራሽ እንዲሆን ወደፊትስ ምን ተሰብ ነገር አለ ወደፊት 3 ነገሮች አስቤያለሁ አንደኛው ይችን ያለሁባትን ቦታ ለቅዱስ ሲኖዶስ በቋሚ ሲኖዶስ እንዲወሰንልኝ አቅርቤያለሁ ያቀረብኩት 2010 ታህሳስ 10 ቀን ነው 2010 ታህሳስ 10 ቀን ይሄንን ቦታ አንድነት ገዳም አድርጉልኝ ይሄ የደከምኩበት ብዙ ቤተክርስቲያን የሰራሁበት አሁንም ለብዙ ቤተክርስቲያን መጋቢ እንድትሆንና እንድትቀጥል አንድነት ገዳም አድርጉልኝና ንብረቴን ለዚች ገዳም አውርሼ ያለኝን ነገር አውርሼ በኒስም እንድትሆንልኝ አጽድቁልኝ በሚል ለቋሚ ሲኖዶስ አቅርቤ ነበረ በ2010 እንግዲህ አሁን በ2012 እስከ 2012 አልታየም ነበር አሁን ግን መታየት ጉዳዩ ጀምሯል መንገድ ላይ ነው እንግዲህ ቋሚ ሲኖዶስ ይህንን አንድነት ገዳም አድርጎ ታጸደቀልኝ እዚህ ላይ 2 ህንጻዎች ሰራለሁ አንደኛው ከስር አዳራሽ የማስተማሪያ የወንጌል ማስተማሪያ ከላይ ቤተክርስቲያን ፎቅ አድርጌ እገነባለሁ የቤተክርስቲያኑና የአዳራሹ ግንባታ በዛ አሁን አዳራሹ ባለበት ላይ ይቀጥላል ይሄ አሁን ያለንበት ቤትን ደግሞ የና ፍረሽ ደግሞ 3 ፎቅ ሰራለሁ ከምድር ቤቱ ቢሮ የዙ መገልገያ ቢሮ እንዲሆን መካከለኛው ላይ 24 መነኮሳት የሚኖሩበት 24 መነኮሳት የሚኖሩበት እና እኔ የምኖርበት እሱን ገነባለሁ ከመጨረሻው 3ኛው ፎቅ ላይ ደግሞ የካህናት ማሰልጠኛ ገነባለሁ እነኚህ 2 ግንባታዎች ይጣብቁኛል አንዱ ስራዬ ይሄ ነው ሁለተኛው ራዬ ደግሞ ሁለተኛው አሁን ለሰራ ያሰብኩት ቀበሌውና ክፍለ ከተማው ቦታን ሰጣለን ብለውኛል ያንን ቦታ ሲሰጡኝ ኤልሼፕ ቤት ሰርቼ በቀን እነኚህ አረጋን ሽማግሌዎች አካል ጉዳተኞች የሚመገቡበት ገላቸውን የሚታጠቡበት የሚዝናኑበት ክበብ ነገር ሰርቼ
የራባቸው ዘሄደው እንዲባሉ ገላቸውን ታጠቡ ሻወር እንዲወስዱ ሽንት ቤት እንዲጠቀሙ እንዲዝናኑ እንዲጫወቱ ከየቤታቸው ያሉ አረጋውያን በየአካባቢው ማዕከል ያረጋን መሰባሰቢያ ክበብ መስራት ነው። ሶስተኛው ደግሞ ይሄንን አሁን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ከናሆ ገስተን የምንጠቀምበትን ቴሌቪዥን ከፍ አድርገን እንደው ሙሉ እንኳን ባይሆን ግማሽ ሼር ገብተን ግማሽ አሳድገን በደንብ ለህዝቡ ለዓለም ህዝብ በቴሌቪዥን ተደራሽ መሆን ለምሳሌ 24 ሰዓት ስለሆነ እንደው 12 ሰዓቱን እንኳን ብንይዝ 12ቱን ሌላው ሼር ቢያደርግ ለሁለት እንደዛ አይነት ነገር ቴሌቪዥን ቢከፈት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እቲሲ ስር ሆኖ የሚሰራ ሚዲያ ማሳደግ ሶስተኛውና የረጅም ጊዜ እቅዳችን ነው። ሊቀት ጓን መምህር ገብረ መስቀል ኃይለ መስቀል እንግዲህ ያነሷቸው በጣም በርካታ ጥያቄዎች ናቸው። ጥያቄዎቹ የኔ ብቻ አይደሉም፣ የአብዛኞቹ ሰዎች ጥያቄ ነው። እነዚህን ሁሉ ጥያቄ በአጥጋቢ መልኩ፣ በሚያስደስት መልኩ፣ በሚያንጽ መልኩ ስለመለሱልኝ በጣም አመሰግናለሁኝ። ያሰቡት ሁሉ እንዲሳካ ምኞቴ ነው። ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ረጅም ሰዓት ነው የቆየ ነው። ይህንን ሰዓት ታግሳችሁ ይህን ሰዓት ቆይታችሁ የኔን ሀሳብ አዳምጣችሁ ይጠቅማል ብላችሁ ስለጠየቃችሁኝ እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ በእግዚአብሔር ፈቃድና ቸርነት ሁሉም ነገር እንዲሳካ የአምላካችን ቅዱስ ፈቃዱ ይሁን። እንግዲህ ምናልባት ጥያቄው ሰፊ ነው፣ ብዙ ነው። ግን ከዚህ ውስጥ ብዙ እንዳልወጣ ብዙ እንዳልሄድ በጣም ጠብቄ ለማሳነስ ሞክር ያለው ግን ረጅም ነው። ዋና ዋናውን ግን የመለስኩ ይመስለኛል። እግዚአብሔር ሰሚዎችም አይዎችም ተመልካቾችም አስተዋይ ልቦና ኖሯቸው ይህን ሰምተው ለውዳሴ ከንቱ ሳይሆን ለበጎ ነገር እንዲጠቀሙበት እንዲማሩበት ለኔ ያደረገልኝን እግዚአብሔር ለነሱም እንዲያደርግላቸው ለመልካም ለበጎ እንዲጠቀሙበት እንድታስተላልፉልኝ መልእክቴ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። አበው ጸልዩ ጻርቃን ጸልዩ ቅዱሳን ጸልዩ የደፈረሰ ይጥራ ሰማዩ ጨለማው ዓለም